በኢትዮጵያዊነት በተዋህዶ እምነት ላይ ዘመቻችሁን ልታካሄዱ ክፉ መንፈስ አድርጓችኋል ስውሩ መንግስትም አዟችኋል አገራችንንም ኢትዮጵያና ተዋህዶ እምነቷን ለማጥፋት ከጌቶቻችሁ ምዕራባውያን ጋር እንዲሁም ከሌሎችም አጋሮች ጋር አገሮች ጋር በቅንጅት እየሰራችሁ ትገኛላችሁ ዛሬ ይህ ደብዳቤ እየመጣላችሁ እናንተ በዙ የጥፋት ስምሪት ላይ ናችሁ ስለ እናንተ ስልምና እምነት ስለ ጠለቃችሁ አገሮች በተመሳሳይ ክርስትና ጭምብል ከለበሱ አጥፊ አገሮች እንዲሁም ፍልስፍና ጣዖትን እንስሳን ከሚያመልኩ አገሮች ጋር በአንድነት እንዴት እንደምትጠፉ ከአንድ እስከ አስር በተገለጹ መልእክታቶቻችን የገለጽን ስለሆነ ደግሞ መግለጹ አስፈላጊ አይደለም በተለይ መንግስታቶቻችሁ ይህንን አያውቁም ብለን አንገምትም ጠንቀቃችሁ ታውቃላችሁ አውቃችሁም ነበር ህዝባችሁ እንዳይሰማ ስትከላከሉ ይኖራችሁት በመሆኑም ይህ ደብዳቤ ለሚሰማውም ለማይሰማውም ዕጣ ፈንታውን የሚወስን ስለሆነ ቢሰማም ባይሰማም ፍርዱ እንደ ስራው ሲከተለው ስለኖረ በግድ በፍርድ ይካተታል ማንም የሰው ዘር ከዚህ ፍርድ ሂደት ነጻ አይሆንም ሊያመልጥ የሚችለው ምናልባትም ከሚተርፉት ውስጥ እግዚአብሔር ወዶት የምሕረት ምልክት ያገኘ ካልሆነ በስተቀር ማንም ከፍርድ አያመልጥም ንስሐ ግቡ እያልን የጮህ ነው ይህ እንዳይገጥማችሁ ነበር በማያድናችሁ ታምናችኋልና በፍርዱ ትጠፋላችሁ እኛ ግን ዕዳ የለብንም የታዘዝነው ለ18 ዓመታት እንዲደርሳችሁ ደክመናል የምርጫችሁን መቀበል ግድ ነው ዘመን ቆጥሮ ሺዎችን ዘመን በትግስት ጠብቆ የታላቅ አምላካችን ቀን ፈራጅ በፍርዱ እውነትን ብቻ የሚያነግስ የትግስት ባለቤት የፍቅር አምላክ ቀናተኛ አምላክ ስለ እውነቱ ስለ ትእዛዙ ስለ ተግሳጹ የማይደራደር ድንቅ መካር አምላካችን ፍርዱም እንደዚሁ ቅን በመሆኑ ያለምንም ከልካይ ለታመኑበት ሊፈርድላቸው ሊክሳቸው ሊያጽናናቸው ምድርንም ከነበረከቱ ሊያወርሳቸው ወሰነ ማን ይመልሰዋል ማንም እውነቱ ይህ ነው እንግዲህ ወደ መፈጸሙ ወደ መጥፋቱ ከመሄዳችሁ በፊት በታላቁ ጥፋት ከተያዛችሁ በኋላ አድማጭ አጣችሁ ከምድሪቱ ተጠርጋችሁ ከመወገዳችሁ በፊት ምናልባት መውጫ ቀዳዳ ታገኙ እንደሆን ፈጥናችሁ ደቂቃ ሳታባክኑ ይህን ደብዳቤ እዩት እንደ ግለሰብም እንደ ማህበረሰብም እንደ ተቋምም እንደ መንግስትም እንደ ሃይማኖት ድርጅትም ዜጎቻችሁን ሁሉ እውነቱን አሳውቃችሁ የሚበጀውን መንገድ ቢመሽም ብትሹ ራሳችሁን በእግዚአብሔር እጅ ብትጥሉ ብለን እናሳስባለን መምከርና ማሳሰብ አይታክተንምና ሁሌም የምንመክር የሚሻለውን በእግዚአብሔር እጅ ውስጥ ተጸጽቶ መውደቅን ብቻ ነው እንላለን ከዚህ ውጪ ግን እንደለመዳችሁት እስከ ዛሬ እንደጸናችሁበት የአመጽ አካሄድ ክህደት ንቀት ትቢት የከፋ ኃጢአት በዲያብሎስ መታመን እንቀጥላለን ካላችሁ እስካሁን ያያችሁት የዓለም ሁሉ መከራ ምልክት የሆናችሁ ዘንድ ካረዳችሁ ልባችሁ ሊናችሁም ዝግ ከሆነ መጪው ጥፋት አድማሱንም ስፋቱንም ጥልቀቱንም ክብደቱንም ጉልበቱንም በሰባት እጥፍ እያበዛ ትቢታችሁ በገፋ ቁጥር እንደገና በሰባት ጊዜ ሰባት እጥፍ እየተባዛ ከምድረ ገጽ እስከምትጠፉ ድረስ ሁሉን አይነት መቅሰፍት እሳት ተረጋ ማዕበል ጎርፍ በረዶ እሳተ ጎመራ ይፈስባችኋል ይህ ከሚሆን እጃችንን ሰጥተን የታዘዝነውን ብንፈጽም ይሻላል ካላችሁ መልካም ነው ምርጫው በእጃችሁ ነው እኛ ግን እንትፈጽማላችሁ የሚል እምነትም ግምትም የለንም ምክንያቱም ሙሉ በሙሉ የዲያብሎስ ታዛዥ ታማኝ አገልጋይ ስለሆናችሁ አይምሯችሁ ሊናችሁ በዲያብሎስ ቁጥጥር ስር ስለሆነ አትሰሙም በውሸት ምክንያት እንድታመናችሁና እንድታበያችሁ እንደለመዳችሁ ስለምትገሰግሱ እሬታችሁን ትጠጣላችሁ ለማንኛውም እኛ ያለውን ቅድመ ሁኔታ በትፈጽሙትም ባትፈጽሙትም በአግባቡ ልናሳውቃችሁ እንወዳለን እንሆ ቅድመ ሁኔታው አንደኛ በመጀመሪያ ልታደርጉት የሚገባችሁ ለ18 ዓመታት የተላለፉትን ከአንድ እስከ አስር የተገለጹትን መልእክታት በቁጥር የበዙ መግለጫዎችን ትምህርቶችን በመላው ዓለም በየቋንቋችሁ በመላው ዓለም ተዘርግተው ምድሩንም ሰማዩንም ባጨናነቁ ሚዲያዎቻችሁ በቴሌቪዥን በማህበራዊ ሚዲያም በሬዲዮንም በጋዜጣውም በመላው ፕሬስ ህትመቶቻችሁም እንዲት ቃል ሰዓት ጎድል ሳትጨምሩ ሳታሻሹ ለዘወትርኛ በቃ አስካልናችሁ ድረስ ለህዝብ ሁሉ መግለጽ ዋናው ተግባር ነው በዚህ ደብዳቤያችን ልናሳውቃችሁ የወደድናቸው ነገሮች ሁሉ ከእንግዲህ እኛን መጠሪያ ስማችን ማን ሰይመው ለሚለው ጥያቄ ግልጽ ያለ መረዳት እንዲኖራችሁ ስማችን ኢትዮጵያ ለምብራናይ መንግስት የሚል ሲሆን
ስያሜያችንን ያገኘነው ከአብርሃሙ ስላሴ ነው። እምነታችን የጸናው ኢትዮጵያ ኦርቶዶክስም ነው። በቃ እኛ ይህነ ለኢትዮጵያ በእምነቷ ኦርቶዶክስነቷ በእግዚአብሔር ፊት ስለከበረች ዓለሙን ሁሉ አሸንፋለች። በዚህ ምክንያት ዓለም በሙሉ ላሸናፊዋ ተዋህዶ ኦርቶዶክስ እምነትና ኢትዮጵያ በመርኮ ተሰጥቷል። ውሳኔው እግዚአብሔር ነው። እንደ ፌዝ ልታዩት እንደምትችሉ ግልጽ ነው። ሲተገበር ግን ጉድህን ታየዋል። እምነትም ተግባርም ለሌላችሁ በፍጡር በእውቀት በገንዘብ በሀብት በጉልበትም ለምትታመኑት ለእናንተ ከተረትነት የዘለለ ትርጉም እንደማትሰጡት አረጋግጠን እናውቃለን። ግን ለምስክርነት ጆሯችሁ ይስማው። ሳቁበትም አላቅጡበትም ተራችሁ ነውና የኛው ተራ ቅርብ ነውና በአይነትን ከፍላችኋለን። ሶስት በማንኛውም ሁኔታ ተፈጽሙ ዘንድ ከኢትዮጵያ ዓለም ብርሃናዊ መንግስት የሚተላለፍላችሁን ትእዛዝ ያለምንም እንቢታ ቅሬታ ወይም ማሻሻል በተሰጣችሁ የጊዜ ገደብ ውስጥ ፈጽሙ ዘንድ አረጋግጣችሁ ታዛዥ መሆናችሁን አስፈላጊ በሆኑ መንገዶች ሁሉ ማረጋገጥ ይጠበቅባችኋል። በዚህ ደብዳቤ እያሳወቅናችሁ ያለ ነው የምናዛችሁን ያለምንም ቅድመ ሁኔታ ተፈጽሙ ዘንድ እንጂ የድርድር መንፈስ ይዛችሁ ሰጥ አገባ እንድትሉ አይደለም። ይህ የሚሆነው በእርግጥ በመንግስትነትም ሆነ በማናቸውም ሁኔታ በኩልነት መንገድ መታየት ሲኖር ብቻ እንደሆነ ሁሉም የሚረዳው ነው። በእኛ አንጻር ግን ይህ አይደለም። እኛ ከእግዚአብሔር ዘንድ ህዝቦችና ዓለምን እንደ ፈቃዱ እንደ ትእዛዙ ታምነን እንድናስተዳድር በተሰጠን ኃላፊነት መሰረት የምንንቀሳቀስ በመሆኑ ሁሉም የምድሪቱ ነዋሪ የምናዘውን የምናውጀውን ተረድቶ በተቀመጠለት ህግጋተ ስላሴ ለእግዚአብሔር እየታዘዘ መኖር ግዴታው ስለሆነ ስለዚህ ሰምቶ መታዘዝ እንጂ ሌላ መንገድ የለም። አራት ልታስታውሱት የሚገባው ለምን የሚለው ጥያቄያችሁ መልስ የሆነው ዘንድ እናንተ ሁላችሁም ለረጅም ጊዜ በእግዚአብሔር ፊት ፍርዳችሁ ሲመዘን ሲለካ ቆይቶ የመጨረሻ ይግባኝ የሌለው ፍርድ ተሰጥቶበት ለአፈጻጸም ከተሰጠ የሰነበተ በመሆኑ የይግባኝ ጊዜውም ካለፈ ብዙ ዓመታትን ማስቆጠሩን ልትረዱት ይገባልና ነው። አምስት በየትኛውም መንገድ ዘዴ ወይም ስልት በስውርም ሆነ በግልጽ የኢትዮጵያ ዓለም ብርሃናዊ መንግስትን የአፈጻጸም እርምጃ የመግታት የማወክ ድርጊት አስባችሁም ለማድረግ ስትንቀሳቀሱ ያለምንም ማስጠንቀቂያና ማሳሰቢያ ብርቱና ደምሳሽ እርምጃ እንዲወሰድባችሁ አምላካችንን ጠይቀን እንዲከናወንባችሁ እናደርጋለን። ልብ ልትሉ የሚገባችሁ እናንተ ሁላችሁም በእግዚአብሔር ቅርብ ፍርድ ፊት ቀላችሁ የተገኛችሁ የተፈረደባችሁ ህዝቦችና ገዢዎች ናችሁ። ስድስት ይህም ብቻ አይደለም። በኢትዮጵያና በህዝቦቿ ላይ እግዚአብሔር ባጸናው የተዋህዶ እምነቷ በኢትዮጵያዊነቷ በሰንደቋ ላይ ባደረባችሁ ከአያት ቅድሚያቶቻችሁ ጀምሮ በጸናው የከፋና የከረፋ ጥላቻና የማይረካ የብቀላ ስሜት ተመስርታችሁ እስካሁንም የጥፋት እርምጃ እየወሰዳችሁ ነው። ይህን ሁሉ አመጻችሁን የተመለከተው እግዚአብሔር ፍርዱን ሰጠ። ኢትዮጵያዊነት፣ ተዋህዶ እምነት፣ የቃል ኪዳናችን ምልክት፣ አረንጓዴ ቢጫ ቀዩ ሰንደቅ ዓለምን ሁሉ አሸነፈ። ይህንንም ቸሮ አምላካችን ከገለጸው ቆየ፣ በከበረው ስሙም አጸና። ልብ በሉ፣ ዓለምና ሁለመና ሁሉ ለአሸናፊው እምነት ተዋህዶ ኦርቶዶክስ ተሰጠ። ደግሜ ላረጋግጥላችሁ፣ ለኢትዮጵያ ተሰጣችሁ። ይችንም በስላሴም በድንግልም በስስት የምትታይ ሀገርና እሷንም ዓለምንም በመላው ይገዛና ይመራ ዘንድ የኢትዮጵያ ዓለም ብርሃናዊ መንግስት በመንግስትነት ጸና። ንጉሠ ነገሥቱም አብሮት የሚነግሱ ነገሥታትም እንደየማዕረጋቸው ዓለም እንዲመሩ እንዲገዙ ተወሰነ። እንግዲህ ይህን ለመስማትም ሆነም ለመቀበል ፍጹም ቢቸግራችሁም ፌዝም ቢመስላችሁም ከተረት ለይታችሁ ባታዩትም እውነቱ ይህና ይህ ብቻ ነው። የምትንቋት ኢትዮጵያ በእርስ በርስ ጦርነት በረሃብ እኛ በደገስንላት ጥፋት እየጠፋች ነው፣ የቷ ኢትዮጵያ ዓለምን ትገዛለች ብላችሁ እንደምታፌዙ እንደምትስቁም ግልጽ ነው። የእኛን አንድ ተረት ብንነግራችሁ መልካ ነው። እንዲህም ይላል፣ አይነጋ መስሏት በቋቱ ተጸዳዳች ይላል። በእናንተ የጠፋች እያፈረስናት ያለች ኢትዮጵያ ከየት መታ ነው ዓለምን የምትገዛው ብላችሁ እንደምታምኑ ግልጽ ነው። አሁን እያጠፋችኋት ያለችው ኢትዮጵያ ደሃ ኢትዮጵያ፣ የረሃብ የጦርነት የፍጅት አገር ኢትዮጵያ ዓለምን ትገዛለች፣ የጫማዋ ስር ታደርግሃለች፣ ትቢያውን አራግፋ ትነሳለች፣ እንደ ፀሐይም ታበራለች። ቢመራችሁም ተጋቱት። እውነቱም ሐቁም ይህ ብቻና ብቻ ነው። ይህንንም የእግዚአብሔር ፍርድና ውሳኔ የሚያስቀር ምንም ምድራዊ ሰማይም ኃይል የለም። የፈጣሪ ውሳኔ መደራደሪያ የሌለው እውነት መሆኑ ልታውቁ ግድ ይላችኋል። አስተውሉ። በምርኮ የተሰጠ ህዝብ አሁን የተባለውን መሆን እንጂ የመቃወም እምቢታን የማጽናት መብት የለውም። እንደ ልባችሁ ድንዳኔና እንደ ትቢያችሁ እንደ ትቢታችሁ ፍጹም እንደማትሰሙ የምንጠብቀው ስለሆነ
اندامس آچو تمسروتو بملک تاتو چاچند تگلس اوس کتن برکا کدرس ارمج جاوب مدراچند مین ناتاریک است یالتایی یالتسما یمائی تاسب برتوت ارگان نامک سفت بایی عینتو یووسد باچوال زرائک ارلاچوم کرریتای تولاچوم اتافنداچونم اندین نتوسونو ادمت دمال سابا تیتو پیالم برانای منگس که اس اللہ سیم کدنگلیم اتسد تون علا فیننت لما اوتات بمیفتسما چو تکبارو چلو فک عدق زیابیرین امیفتسما نایمی اسفتسما بمغنو انده گلا سب انده بودنم انده تقواغمم انده محبر سب انده آگرم انده آگورم انده متاززا چو اندیتم انده تکبلا چو تایتن مزنن کتایو نرمجا علیم تزاز اندیوم مفتس آسامون ایمن گلا س اللہ چو یوانال بیتن یوم بلات النازدی بس ورمونا بگلس ایتو پیان لمبرانای منگستن یک گزازو مننا سلطانو نیمت کلی ماسر اسرا بمی سرا بگزیولو یمکتات یما اووکی ماسنا کلر مجا کسدا چوننا لمت فات کسنا چو لنیا داو گبسنو لرمجاو اسالفو مستتنو اند گل سبم اند بودنم اند تقوامم اند آگرم اند منگستم یمتن کسا قسو کونا مولو بمولو تفاتان ناستم فاسی مایست حتفین نادم ساش ارمی جادر گیتون بفتسامونا بمیتبا برولو لیندی وسد باچو یونات پس یا گات آمین دتاو کت گردی میلو از گزازا چن وی مستدادر آچن من ماینات مسان آکلن آمسن تکاتن یمت تاگس وی ممشکم بھاری لیلونا یه لیلن مهونون لنا رگا کتلا چون وردان لینو بمسارتو لہو لو میر دامزر گلس لیونی میگبا یمی جم مرا مقبار آچن گیزی آئی ایتو پیاش گرگزی گات سل یمی در رگون کس کاسی ولو من کلمات کلمی که در بگذی سلامی هن یه مافرس نیمت کلمات تازه من کس کاشوش به صفات که دارن بمونم بعضی مافرس نیمت کلم کس کاسی است ولو مات فی دیابل و سایت کلو چه می نکلوی می فرسو فرسوم میمیت افوندیم میمیت تدرسو انداد دیسم میمیت کلو کنوانی چونالویم به من لعالم ولو می که دیونال بته بی تاچو لمس آن وگرو چه میگو سر بچور مجبور کن متاریکا چوم بدمیاد چون فسومی علایوتی علسم متفاوتی میسکت لیونال. یه سودم نیگو مرا اینو زمان تفاوت آهن کمیونو یکو ترم جا. سینه سازسر اند ایمنتی میکو ترم لیونال. زدن اینجا. یتی پیالم برانه من گستم میکرد تزاز کنم اونی تا میاساو کن. اندیوم بابورتی میاست نک کونی هندب دبی اندد در رساچو. بالا فی نسمید و من کساق سعی تفاوت بته یه تترگاچو کمیتی دبته داد گیزی. یه مایست ودمت. وست کاما سمت آچو بفیت فاتونو آمنون نا کامت فات سلامدان پیانسون کان زرندی کارلا چو یاله چاچو آندی تدل لیتو پیالم برانه منگست جاچو مست اتنا خونیم متبالو تن آدرگویم متبالو تن مفتسامن بیچانه بیچانو مکراو زکراو حزب آچوم تنگاگراوی تازه زوتون لام فتسام فاتنام کدمو میچاچو لام است ات تغواراین میچاله میوس دوگروش ملکام با مادرگاچو یک زایر فکارت ات ایکون درن رکاب آچو سنت تازه زنیم سراچن نای تازه نبت علافی نتاچن سلونا مکیل اچنن بمان کسا کس راسون لاس گزا و جل ستو اگر لکن باگر اچو تا فهین تو اسفل لگیونو نگرو چون هلو انده انداز کمتنو سکید انده کنوانیو سمرت یزا چا اگر سلاما مملسی جمران یه تلاکو سو ویم موکیل سراو سی تناکاک مولو سلاما ملت ترفو یه تگینیم هزم میتو پیتن سیاتا ساتا فیونان وده ملسو مکوا آگاروش میکردن تزاز نیناک و به من آچو یک زیبی کوت تاس کفیت سامه چو از آن آبادچو لمن ملش بیم و کرم کانی مای وقت داغتیون آبادچو ترفول مالات میمی از چگریونا من حال باتی میکارو باشه میکوتار کند من در مای بال تزبیب چالی هونی چلا این به من یه مچه رشام استن که از او دب دبی بجات چو این بگذات آچون در درس آن دبلن یه من کوتار و یه سال ساکانی گزیگ دب تسبت آچو بتسات آچو یک زیگ دوست اسبا چو تا چو ردا چو کسبا چو مکرا چو ملس آچون اندت زازو مفتسام بیچانو حالونم مهم دگمو اندلم مدا چو تبانکات بفیزی متاید کنم بولتوم ملس به مهونو لذی اسبو مکن آنیا یه سال آساق آنات یک زیگ دو بتسات تب مهونو بگزیو متاک امین نان توسانه نو بزیگ دو یک زیگ دوست وی مسلا چون ملس اند تاسا وکم بتب دگمن ناستا وکاله لب بروی دب دب کنی اج کوتان نان تگزات اس کدر رسا جمرو کانون ایمن کوتریونا بمان نچو منگری دب دب بگزات آچو بمان نیوم ملکو لمان نمیول لمان نگرز یه صاف بگزات آچو کدر رسا اند در رسا آچو تکوترو یکان مکتور مجمع مرهونال کنگر دو کالله فبوالا لمت ملسوت ملسنا وسانه آچو من ملک ینورو بنیازن تکباین نتیلو اندام ماینوروم دگمل نارگا کترلا چون ندال من علبات یه دل کالم بکات تا اینجا یک زیبی ارتزاز سنت تازه زیمن نکابله و نال مرجو
بملك تاند بملك تسوس بملك تامس بملك سمنت بملك زتين بملك تاسر اندى تغلط امي فتسامي ونا سلهونام كملك توچو هلوم مردات چلالا چمي وصدور مجام اقزيابير بمياوكو بيچاننا كاننا ساعتي جمرا اندى ملك تاتو تفتسمو مدامت دمال عصر لاسراس من تعمد كتلال لفت ملك تاتو استنى انتن تملك تو مزناوا چوك اللاچو بمجيني تفتسامي ونباچو زند كأجزابير قاري تلال لفنتو مي ملوك توچو است يسفروتون يكزابير قالوش بمولو كساماني هادو مصاف قدوساتشو مستاقين نواتشو اللاشو قلس يهون اللاشو يدب دابي مكاري استماري تر ياقرابي ماستنك كيساي چاي دلم يدب دابي كدمي ونيتا نازلو باتفز موت يتسطون يكزيگ دب قوترو يمدن دمياتشو نرمي جانديوس دي ميادرگن اندي وسد ي ميادرگن تكورت يميشا ماستاوشال هلو ميادان زر يكو تريچ ኢትዮጵያ ዓለም ብርሃን መንግስት የተላለፈላችሁ ደብዳቤ በማናቸው መንግስት በየትኛው መንግስት ነው በሚል አገርና ግዛቱስ ባየርም ይሁን በበግለሰብ እጅም ይሁን በዘመኑ ማህበራዊ ሚዲያ በፕሬስ ውጤቶች በቴሌቪዥን እንዲሁም በሌሎች መንገዶች ለማንኛውም ሀገር የተጻፈ ቢሆንም እንኳን የማይመለከተው ሀገር ስለሌለ በማንኛውም ሀገር ውስጥ ካረፈ ከተከሰተ እንደያዘው ይዘት በደረሰበት ባለፈበት ሀገር ውስጥም ሁሉ በሙሉ ተፈጻሚ ይሆናል። ቀድሞ ኔታውን ያልፈጸመ ማንኛውም ሀገር ላይ ጊዜ ገደቡ ካለፈ የማይፈጸምበት ምክንያት የለም። እኔ ያልደረሰኝም ኔ ደርሶኛል የሚለው ቢል አይሰራም ያልነው በመክንያት ነው። እሱም በየትኛውም ሀገር ማህበራዊ ሚዲያ የማይጠቀም ግለሰብ እንብዛም ስለሌለ ሁሉም እንዳየው እንደደረሰኝ ምን ቆጥሮ ለዚህ ነው። ስለዚህ አልሰማውም አይመለከተኝም የሚል ቢል አይሰራም። ይልቅስ ማንኛውም መንግስት ዜጋውን ፈልጎ ቢሰማይ በጀዋል እንላለን። ባለመስማቱ ፍርድ ከሚከብድበት በስተቀር የሚያድነው አይደለም። ስለዚህ ደግሜ ደጋግሜ የምነግራችሁ ደብዳቤ ከኢትዮጵያ ግዛት ወጥቶ የኢትዮጵያን ድንበር ካለፈ በኋላ ለዓለም ሁሉ እንደደረሰ ቆጥረን የ30 ቀን መቁጠር እንጀምራለን። ልብ በል ቀኑ ካለፈ በኋላ በማንኛውም ጊዜ ሰዓት እግዚአብሔር በሚያውቃት ብቻና ብቻ ሰዓትና ጊዜ ባዘዘበት ቀን መላው ዓለም በታላቅ መክሰፍት ይሳተረጋ ፍጹም ደም ውስጥ ይገባል። ምንም እስትንፋስም አይሰጠው ዝግታ ጋብ ማለት ፈጽሞ አይኖር። ስለዚህ ወደድከም ጣላህም የኢትዮጵያ ዓለም ብርሃናይ መንግስትን አውቀ ተቀበለ ተንበርከከ ለምን አንባርቀ እነሆ ጀልስት ስተረከቡኝ ብለ ተቀባይነት ስታገ ብቻ ነው ቅሬተን ማትረፍ የሚቻለው። ከዚህ ውጪ ምንም መንገድ የለም። አለ ካላችሁ ምርጫችሁ ነው በመረጣችሁት መሄድ ነው። ደና ሰንብት ተሰናባችሁን ቢተኛ አዳም ዘር በሙሉ አዚስ አላ ደረሰን ቸሩ ቅንፈራጁ አምላካችን የአብርሃም ስላሴ ለእናታችን ቅድስተ ቅዱሳን በሰማይም ንግስ በምድርም ንግስ እናት ድንግል ምስጋና እንደማያቋርጥ ጅራት ይፍሰስላቸው አሜን። በትህትና ከአክብሮት ሰላምታ ጋር ማህተም ፊርማ የስላሴ ድንግል አገልጋይና ባሪያ ከስላሴ መመስገኛና መከበሪያ ክርስቶስ ድንግል ቅድስት አገር ኢትዮጵያ ይሄ ደግሞ አምስተኛው መልእክት ይሆናል። ይሄ ተጻፈው ደግሞ ለካቶሊክ ቤተክርስቲያን ለቫቲካን ማለት ነው እና ለራሷ ለብቻ የተጻፈ ነው እና እሷም የምትሸፍነው ፕሮቴስታንቱም በዚህ ውስጥ ይሸፈናሉ። እናንብበው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለቫቲካን ለካቶሊክ ቤተክርስቲያን ቫቲካን ሲቲ በመጀመሪያ ማክበር ሰላምታዬን በአብርሃም ስላሴና በድንግል ማርያም ስም አቀርባለሁ። ከሰላምታዬ ቀጥሎ በቅድሚያ እንደብዳቤ እንድጽፍላችሁ ያስገደደኝ ምክንያት ምን እንደሆነ በገልጽላችሁ መልካም ነው። እኛ መልእክት አድራሾች የስላሴም የድንግል ባሮች ነን። የኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያን ልጆቿም ነን። የማገልገል ፈቃድ እግዚአብሔርን የመግለጽ ጣፍ ሰደረሰብንና ወደ እናንተም ወደ መላው አዳም ዘርም መንግስታትም ከእግዚአብሔር የሆነውን ተሰሙት ዘንድ ግድ የሆነውን መልእክት ለ18 ዓመታት በተከታታይ ሳናቋርጥ ስናደርስላችሁ ቆይተናል። ደከምን እንጂ አልሰማችሁንም። እንደ ሐሰተኞችም እንደ ከንቶችም እንደ ብዶችም ቆጠራችሁ። ይሁንና ብትሰሙም ኖሮ ዛሬ አስፈሪ በህሉናችሁም ላይ የሚወስን የከበደ ትእዛዝን ይዘን ባልመጣን ነበር። ምን ያደርጋል አልሆነም። ትቢታችሁ ንቀታችሁ በዲያብሎስ መታመናችሁ በእውቀታችሁ መታመናችሁ ኒሁሉ ማንነታችሁ የመጨረሻው ማአት ወለዱላችሁ።
የእግዚአብሔር ቃል እንዴት እንደሚገልጻችሁ ብትሰሙት መልካም ነው እንሆ ቃሉ ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 18 እስከ 32 እውነትን በአመጻ በሚከለክሉ ሰዎች በኃጢአተኝነታቸውና በአመጻቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጽ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና ስለዚህም እግዚአብሔርን ያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ ነገር ግን በሐሳባቸው ከንቱ ሆኑ የማያስተውሉም ልባቸው ጨለመ ጥበበኞችን ሲሉ ደንቆሮ ሆኑ የማይጠፋውንም የእግዚአብሔር ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍጥረት ወደ ርኩሰትነት አሳልፎ ሰጣቸው ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩ ስላገለገሉ ነው እርሱም ለዘላለም የተባረከ ነው አሜን ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ተተው እርስ በርሳቸው በፍትወታቸው ተቃጠሉ ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ እግዚአብሔር ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ሰማችሁ ካቶሊኮች ሰማችሁ መናፍቆች ፕሮቴስታንቶች ይቀጥታል እናንተ ነው እንቀጥል አመጻ ሁሉ ግፍ መመኘት ክፋትም ወላባቸው ቀናትን ነፍስ መግደልን ክርክርን ተንኮሉ ክፉ ጠባይን ተሞሉ የሚያሾኮሽኩ ሐሜተኞች አምላክን የሚጠሉ የሚያንገላቱ ትዕቢተኞች ትምክተኞች ክፋትን የሚፈላልጉ ለወላጆቻቸው የማይታዘዙ የማያስተውሉ ውል የሚያፈርሱ ፍቅር የሌላቸው ምሕረት ያጡ ናቸው እንደነዚህ ለሚያደርጉትም ሞት ይገባቸዋል የሚለው የእግዚአብሔርን ሕግ ያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም እንግዲህ ሶዶምነትን በተግባር የምታደርጉት እንዲደረግም የምታስገድዱ አገልጋዮቻችሁም የሶዶም ጋብቻን የሌዝቢያን ጋብቻን የሚባርኩ በቤተ ክርስቲያናችሁም የምታዳድሩ ናችሁ ሕፃናትን በመድፈር ሶዶማዊ በማድረግ የእምነታችሁ ራሶች የቤተ ክርስቲያናችሁ አለቆች የሚፈጽሙት ዓለም ያወቀው ፀሐይ የሞቀው ምግባራችሁ ስለሆነ በዚህ ከላይ በሰፈረው ቃል የተመዘናችሁ ሆናችሁም የተገኛችሁ በመሆናችሁ ከእናንተ በላይ የዲያብሎስ ደቀ መዝሙር የለም። በመሆኑም የምትጸጸቱ የምትታረሙ ንስሐ የምትገቡ አይደላችሁ ቃሉን ታውቃላችሁ ነገር ግን ቃሉንም እውነቱንም ለማጥፋት ያልተቋረጠ ዘመቻ አድርጋችኋል። ብዙን የእግዚአብሔር እውነት አጥፍታችኋል ቃሉን ለውጣችኋል ደልዛችኋል የብዙ እግዚአብሔር ልጆች ደም አፍስሳቸዋል ላውሬ ለዲያብሎስ ፍጹም ታዛዥ ሆናቸዋል በመላው ዓለም በመንግስትነት ከቆሙ ወላ የዲያብሎስ አገልጋዮች ጋር ዋናው ግርና ጆናቹ ህዝብን ከእውነት አውጥታችሁ የዲያብሎስ ተጠዋሪ አድርጋችሁታል ለእናንተ ለካቶሊኮች ከማጸናችሁ ለወጡት መናፍቆች ፕሮቴስታንቶች አንዳች የሚደረግ ምህረት የለም ሙሉ በሙሉ ከመድሪቱ ያለ ቅሬት ያለ ምልክት ፍጹም እንድትጠረጉ ከተወሰነባችሁ ቆይቷል ዛሬም ይደብዳብኑ ተመለሱ የምንሳጉ ወይም ደግሞ የማስተማር የመምከር የመውቀስ ጉዳይ አይደለም ይልቅስ ለመጨረሻው መቆረጣችሁን በፍርድ መካተታችሁን ጉዳያችሁ በእግዚአብሔር ፊት ታይቶ ተመዝኑ ያበቃ የደቀቀ በመሆኑ በቅርብ ያለ ምንም ምርራይ ከመድሪቱ ትጠረጋላችሁ እስላም ክርስትና አያውቅ ሽንቶይዝም ቡድሂዝም ሌሎችም የሻይ እምነቶች ክርስቶስን አያውቁ እንደ በደላቸው ተመዝነው ተወሰኑባቸው ከናንተ ያዋቂ አጥፊና ደፋር ትቢተኛ የሚበልጥ ወንጀለኛ ግን አይደሉ የናንተ አጠተም ወንጀልም በመድሪቱ ተወዳዳሪ የሌለው ወንጀል የፈጸማችሁ ናችሁ በመሆኑም ዛሬ በዚህ ደብዳቤያችሁ እንድታውቁት የተፈለገው አንድና አንድ ጉዳይ ብቻ ነው ይሆም ይህ ደብዳቤ እንደደረሳችሁ ካቶሊክ እና መናፍቅ ወይም ፕሮቴስታንት ያላችሁ የእምነት ተቋሞች ሁሉ ግለሰቦችም ሁሉ በየትኛውም የዓለም ገጽታ ሁሉ ብትኖሩም ሁላችሁም ከምድርቱ ፍጹም ትጠፉና ትጠረጉ ዘንድ ተወስኗል የማይሻር ውሳኔ አርፎባችኋል በመሆኑም ይህ ደብዳቤ ከደረሳችሁ ለጀምሩ ምንም የሚሰጥ ጊዜ ሳይኖራችሁ በየትኛውም ቀን ሰዓት
ጊዜ እግዚአብሔር በሚያውቀው ብቻ ጥፋታችሁ ይጀምራል ፍጹም መስክተጣፉ ድረስ ያለማቋረጥ ይፈጸምባችኋል ከእናንተ ጋር በመንም መልኩ መነጋገርም ሆነ መስማት የማንፈቅድ መሆኑን ልታውቁ ይገባል በተጨማሪም በመላው ዓለም ላሉ ሀገራት የተጻፉት ደብዳቤዎች ሁሉ በእናንተም ላይ ተፈጻሚ ይሆናል ፈቃደ እግዚአብሔር ለመግለጽ ለፈቀደልን ቸሩ አምላካችን እንዲሁም እናታችን ቅድስተ ቅዱሳን ድንግል ማርያም ምስጋና እንደማያቋርጥ ጅረት ይፍሰስላችሁ ከአክብሮት ሰላምታ ጋር ማተም ፊርማ የስላሴም የድንግልም ባሪያ የስላሴ ክብራቸው መመስገኛና መከበሪያ ምድር ርስተ ድንግል ቅድስተ ሀገር ኢትዮጵያ 6ኛውን የደብዳቤ ይዘት ማንበብ እንጀምራለን የዚህ ደብዳቤ ይዘት ቅድመ ሁኔታዎቹ ሁሉ ከሌሎቹ ቅድመ ሁኔታ ከተቀመጠላቸውና የጊዜ ገደብ ከተሰጣቸው ደብዳቤዎች ጋር ተቀራራቢነት ያለው አንድ አይነት ነው ማለትም ይቻላል በአብዛኛው መንግስታቶች በዚህ ደብዳቤ ተሸፈኑ ናቸው ለማንኛውም አንዱን ሀገር ምሳሌ ያድርገን እናነባዋለን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ለሞዛምቢክ መንግስት በመጀመሪያ ክብሮት ሰላምታዬን የሁሉም አስገኝና ፈጣሪ በሆነ የፍጥረት ሁሉ ጌታ የአብርሃሙ ስላሴ ስም አቀርባለሁ ሰላምታዬን ተከትሎ ያለው መልእክትም ከዚህ በታች ለዘረዘርኳችሁ በአገራችሁ ለሚገኙ ሁሉ ይድረስልኝ ይላለሁ አንድ የዓለማችን አገሮች ከሚባሉ አንዱ ለሆናችሁ የሞዛምቢክ መንግስትና ህዝብ የተከበራችሁ የላይኛው ምክር ቤት አባሎች የተከበራችሁ የስብር ምክር ቤት አባሎች የተከበራችሁ የሞዛምቢክ መንግስት ጠቅላይ ሚኒስቴር ካቢኔዎች የምክር ቤቶች አፈጉባኤዎች የጸጥታው የመከላከያ ኃላፊዎችና አባሎች በሙሉ የተለያዩ ዘርፍ መስሪያ ቤቶች ሚኒስትሪዎች የየግዛቱ አስተዳዳሪዎች የየግዛቱ የምክር ቤት አባሎች ከንቲባዎች የማንኛውም የህዝብ አገልግሎት ሰራተኞች ስምንት በስተመጨረሻም ለሁሉም የዚች ሀገር ዜጋ ለሆናችሁ ህዝቦቿ ይድረስ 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 እግዚአብሔር ይነሳ ጠላቶቹም ይበተኑ የሚጠሉትም ከፊቱ ይሽሹ ጢስ እንደሚበንን እንዲሁ ይብነኑ ሰም በሳት ፊት እንደሚቀልጥ እንዲሁ ሀጣን ከእግዚአብሔር ፊት ይጥፉ ጻድቃንም ደስ ይበላቸው የዳዊት መዝሙር 67 በቅንፍ 68 የዚህ ደብዳቤ አጻጻፍና ምክንያት እንግዳና ብዙም ትርጉም የማትሰጡት ሊሆን እንደሚችል እገምታለሁ ምክንያቱም ከእምነት ጋር አትተዋወቁምና የደብዳቤ መሰረታዊ ጭብጥ ስለ ሀገራችሁ ስለ መንግስታችሁ ስለ ህዝባችሁ ስለ የእምነት ተቋሞቻችሁ ከፊታችሁ የበጣውን የመኖር አለመኖር ዕጣ ፈንታችሁን የሚወስነውን የፈጣሪ ውሳኔና የቁጣ እርምጃ ከመፈጸሙ በፊት ለመጨረሻ ጊዜ ታውቁት ዘንድ በእኛ የስላሴ ባሪያዎችና አገልጋዮች በኩል ይተላለፋላችሁ ብርቱ ማሳሰቢያና ማስጠንቀቂያ ነው። መቼም ምንም አይነት ይዘትና ቅርጽ ይኑሮ የምታምኑት ወይም የምትታመኑበት አምላክ አላችሁ ብለን እናስባለን። በእርግጥ ለአምላካችሁ ምንም አይነት ስያሜ ብትሰጡትም ዘወትር እየፈጸማችሁ ያላችሁት የየዕለት ግብራችሁ ምግባራችሁ ይታወቃልና ማንነቱን እኛው ብንነግራችሁ መልካም ነው። እኛ ከአምላካችንም ከእናንተም ግብር ምግባር በይፋም ከምታምኑት እምነትና አካሄድ እንደተረዳ ነው። በእርግጥ አምላካችሁ የቀደመው ባብ ዘንዶ ሐሰተኛው ነቢይ ዳይብሎስ ነው። በመሰረቱ የዚህ ደብዳቤ መሰረታዊ ነጥብ እናንተን ስለምነት ለማስተማር ለመምከር ታስቦ የተሰነዘረ አይደለም። ይህንን ለ18 ዓመታት በተላለፉ መልእክታት በብዙ ቋንቋ ስንገልጽና ስናሳስብ ኖረናል። በእግዚአብሔር ፊት ተመዝናችሁ ቀላችሁ በመገኘታችሁ ምን ፍርድ እንደሚያስከትል ከአንድ እስከ 10 በተገለጹ መልእክታቶች ብዙ መግለጫዎች ትምህርቶች አድርሰናል። ፍላጎቱ ካላችሁ መመልከት ትችላላችሁ። ዛሬ ዓለማችንና በውስጣም ያለ አዳም ዘር በሙሉ ك
ከዛሬ 18 ዓመታት ጀምሮ ባልተቋረጠ አደጋ ውስጥ ወድቃ በብርቱ እየተሰቃየች ነው። ገና እጅግ ይከፋል። ይህም የሆነው ሁላችሁም የማትሰሙኝ የማታምኑ ጠማማና ካዲ ትውልድ በመሆናችሁ ነው። ንስሐ እንድትገቡ ከመጣው የፍርድ ቅጣት እንድታመልጡ ብዙ ተመክራችኋል፣ ተዘክራችኋል። ንቃችሁም እንድትሰሙት ስላልወደዳችሁ ፍርዳችሁ ደርሶባችኋል። ብዙ የውሸት እምነት ያላችሁ ሲሆን ሁሉም የዲያብሎስ ድርሰቶች ናቸው። በመላው ዓለም ላይ እግዚአብሔር ያጸናው አንድ እምነት ብቻና ብቻ ነው። እሷም የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ናት። ከሷ ውጪ በሺ የሚቆጠር እምነት ቢኖርም ሁሉም ውሸትና የዲያብሎስ ፍጡር ናቸው። በእነዚህ ውሸት እምነቶች ስለምትታመኑ ሁላችሁንም አጥፍተዋችኋል። ዛሬ እውነትን በእርግጥ የምትፈልጉ ቢሆን ኖሮ እየተከሰተ ካለው የዓለም ቀውስና መከራ ከተላለፈባችሁም ፍርድ በተማራችሁ ነበር። ለ18 ዓመታት የተላለፈው መልእክት ዛሬ መታየቱን ወደፊትም የሚገጥማችሁን ብርቱ መከራ ፍንተው አድርጎ የሚያሳይ ሆኖም ሳለ ለሰሙት አልወደዳችሁም፣ እንዲያውም አሳደዳችሁን እንጂ። እንዲያውም በእኛ በባሮቹ በኩል የተላለፈውን የእግዚአብሔር መልእክት የሆነውን የኢትዮጵያ ዓለም ብርሃናዊ መልእክታት ንቃችሁ አቃላችሁ አፍይዛችሁ እንኳን ልታዩት ልትሰሙት ሳትወዱ ቀርታችኋል። ይህም እውነተኛ የተዋሕዶ ኦርቶዶክስ እምነት ታጠፉ ዘንድ ወደዳችሁ አደረጋችሁ። በእናንተው መሪነት አገሮች የእምነት ተቋሞቻችሁ ሁሉ የማጥፋት ዘመቻ ከፈቱ። በመሰረቱ የከፋ ዘመቻ የጀመራችሁት የኢትዮጵያ ዓለም ብርሃን መልእክታት መከሰቱን ከሰማችሁ ጀምሮ ነው። ቀድሞም ለብዙ መቶ ዓመታት ከአያት ቅድሚያቶቻችሁ ጀምራችሁ እምነቲቱንም እንዲሁም እውነቱን ጨብጦ የያዙትን የኢትዮጵያ ሰዎች በተለይ እምነቱን ተዋሕዶን የሚወደውን የአማራ ሕዝብ ለማጥፋት በሰው ልጅ ታሪክ ያልታየ ግፍ ፈጸማችሁ። አሁንም በከፋ ሁኔታ በቀጥታም በተዘዋዋሪም የማጥፋት ዘመቻውን እዚህ ሀገራችን ውስጥ ባሉ ወኪሎቻችሁ ገዢዎች አማካይነት እየፈጸማችሁ ትገኛላችሁ ይላል። ይህ እንግዲህ ተመሳሳይ ነው፣ ከሌሎቹ አምስት ደብዳቤዎች ሁኔታ ጋር ሲታይ ተመሳሳይ ነው። ግን በኢትዮጵያ ባሉ ወኪሎቻችሁ ሲል ይህ ማንን ለማለት ነው? ሁሉም ሀገሮች ማለት እንችላለን አምባሳደሮች ይልካሉ ወደ ኢትዮጵያ ማለት ነው። ሁሉም ሀገሮች የዋና ዋናዎቹ መንግስታት ታዛዦች ስለሆኑ በተዘዋዋሪ የነዛን ፕሮግራም የሚያራምዱ ስለሆነ ነው ተመሳሳይ እንዲሆን የተፈለገው። መላው ዓለም በሙሉ የባቢሎን የአሜሪካ የእንግሊዝ የአውሮፓ የምን ታዛዦች ናቸው። እነዚህ ሶስተኛ ዓለም የሚባሉ ሀገሮች በአብዛኛው እነሱ ጠፍጥፈው የሰሯቸው ፖሊሲያቸው ሁሉ ከነሱ ጋር የተያያዘ፣ ገዢውንም መሪውንም የሚመርጡላቸው እነዚሁ ሀያል ሀገር የሚባሉት ስለሆኑ ማናቸውም ፖሊሶች በኢትዮጵያ አንጻር የሚቃኙት ሁሉ ከላይ ሲወርድ እነሱም እንዳቅማቸው አስተዋጽኦ ያደርጋሉ ለማለት ነው። ሁሉም የዓለም መንግስታት ዓለም አቀፍ ከሆኑ የስለላ መዋቅሩ ጋር አብሮት ከሚሰሩ እነ ባቢሎን፣ መላ አውሮፓ፣ ኮመንዌልስ ከሚባሉ ጥምረቶች ጋር በቅንጅት ኢትዮጵያና እምነቷን ተዋሕዶን ለማጥፋት አሁንም ድረስ ያለመታከት እየሰራችሁ ትገኛላችሁ። እንደ እውነቱ ስንገልጸው በመላው ዓለም እንደ አገር ተቆጥሮ የተባበሩት መንግስታት አባል የሆነ አገር ሁሉ 195 ሀገራት በኢትዮጵያ ጉዳይ ምንም አይነት ርዕስ ቢያነሱ አቋማቸው አንድ አይነት ነው። ምክንያቱም ደግሞ ኢትዮጵያ ውስጥ ያለው የእግዚአብሔር እውነት የሆነው እምነት ተዋሕዶ ኦርቶዶክስ እምነት መሰረት የያዘ በመሆኑ ነው። የኢትዮጵያ የእምነት ጽናት በሁሉም ዓለም የሚታዩትን ካቶሊክን፣ ፕሮቴስታንትን፣ እስልምናን፣ ቡድሂዝምን፣ ሽንቶይዝምን፣ መልከ ብዙ የጣዖት አምልኮን፣ ስፍር ቁጥር የሌለውን የዲያብሎስ የፈጠረው እምነት ሁሉ የምትጻረር እግዚአብሔር የወደዳት ቃል ኪዳን የሚገባላት እምነት በመሆኗ ሁሉም አገር ጠላት አድርገዋት ቆመዋል። ቀላል ማስረጃ ማንሳት እንችላለን። ዛሬ ሁሉም ዓለም እንደሚያውቀው በኢትዮጵያና በእምነቷ በተዋሕዶ ኦርቶዶክስ እምነታችን ላይ የማያባራ ዘመቻ፣ የማጥፋት ዘመቻ እየተካሄደ እያየን ነው። ዘመቻውን በመላው ምዕራባውያን፣ አረባውያን፣ ኤሽያውያን፣ ላቲናውያን፣ አፍሪካውያን የተደገፈ ነው። ታላቆቹ አቅም አለን የሚሉት ዘመቻውን በግልጽ የሚደግፉ የሚመሩ ናቸው። ሌሎች በጌቶቻቸው የተነገራቸውን በመደገፍ በዝምታ እየደገፉ ቆሞ ይታያሉ። አንዳችም አይተነፍሱም። የዘመቻው ፊት አውራሪ ጠቅላይ ሚኒስትሩ ሽልማት የተሰጠው ገና ለዘመቻ በኢትዮጵያ ስልጣን እንደጨበጠ ነው። የኖብል ሽልማት፣ የሰላም ሽልማት። ይህን ተሸላሚ መሪ የትኛው አገር ሲቃወሙም ሰማችሁ? ማንም የለም። እንዲያውም በስውርም በግልጽም እያበረታቱ
ድጋፍም እየሰጡ ይገኛሉ። በመንደር ላይ የሚታየው ዑነት ይህ ነው። በዚህ ድርጊታችሁ ብዙ የእግዚአብሔርን ሕዝቦች ደም ስታፈሱና ስታስፈሱ ኖራችኋል። እንታመንባችኋለን በመትሏቸው የካቶሊክ የመናፍቅ እምነቶቻችሁ በሸራረፋችሁትና ባጎደላችሁ መጽሐፍ ቅዱስ እየተጠቀማችሁ ዑነቱን እየሰረዛችሁ እየደለዛችሁ የእግዚአብሔርን ዑነት ለመቅበር ለማጥፋት ብዙ የጥፋት ሥራ ፈጽማችኋል። በራሳችሁ ሕዝብ ላይም የከፋ በደል አደረሳችኋል ይላል። የእስልምናው እምነት ተከታዮችም ተመሳሳይ ዘመቻ እያካሄዳችሁ ነው። ከእውነት እንዲጣላ እንዲካሄድ ሶዶማ የሌዝቢያ የዲያብሎስ ተጠዋሪ የቁስ አምላኪ ከእውነት እንዲጣላ እንዲክድ ሶዶማ የሌዝቢያ የዲያብሎስ ተጠዋሪ የቁስ አምላኪ የፈዘዘ የናወዘ በምንዝርና የጠፋ መረን የለቀቀ የታበየ ጨካኝ ደም አፍሳሽ ዘረኛ ውሸታም ትውልድ ፈጥራችኋል። የእምነት መሪዎቻችሁ ሁሉ ሶዶማዊ ከፖለቲካ ጋር ከአገዛዛቸው ጋር የተጣመሩ ነጋዴዎች፣ ስውር ያጋንንት አምላኪዎች፣ ለዲያብሎስ የደም ግብር አቅራቢዎችና በዚህም ዓለም እውቀት የሚደገፉና የሚታመኑ አድርጓችኋቸዋል። ስለ እውነቱ እንመስክርና የጎደለም ቢሆን የተሸከማችሁት መጽሐፍ ቅዱስ እግዚአብሔር እስራኤላውያንን ከግብፅ ባርነት ለማውጣት ምን እንደሰራ እንዴት እንደታደጋችሁ ስንቶችን መንግስታት አጥፍቶ እስራኤላውያንን አሰበው ስፍራ እንዳደረሳችሁ ቃሉ በእጃችሁ ነው ሲመሰክርባችሁ ኖሯል። ዛሬም እየመሰከረባችሁ ነው። ስለ እናንተ ምንነት ምግባር አጠፋፍና ከእግዚአብሔር የተገለጸው ከአንድ እስከ አስር በተገለጸው መልእክታቶቻችን የገለጽን ስለሆነ በተለይ በቴሌግራም ቻናል ላይ ራይ ዮሐንስ 20 ብላችሁ ከገባችሁ ሁሉንም ማግኘት ትችላላችሁ። ፍላጎቱ ካላችሁ የተፈረደባችሁንም ፍርድና አጠፋፋችሁ ምክንያቱን ሁሉ ከነዚሁ መልእክታት ማግኘት ትችላላችሁ። እኛ ግን ለ18 ዓመታት ሳናቋርጥ መልእክቶቹ በውጡ ቁጥር ለኤምባሲዎቻችሁ ባደራ ደብዳቤ ስንልክ ቆይተናል። ማስረጃውም አለን። ወደ መፈጸሙ ወደ መጥፋቱ ከመሄዳችሁ በፊት በታላቁ ጥፋታችሁ ተይዛችሁ አድማጭ አጣችሁ ህዝባችሁም ዘራችሁም ከምድሪቱ ፍጹም ከመጠረጋችሁና ከመጥፋታችሁ በፊት እዩት። እንደ ግልም እንደ ማህበረሰብም እንደ ተቋምም እንደ መንግስትም እንደ ሃይማኖት ድርጅትም ዜጎቻችሁን ሁሉ እውነቱን አሳውቃችሁ የሚበጀውን የንስሐ መንገድ መሽቶ ቢጨልምም ይህንን ብትከተሉና ራሳችሁን በእግዚአብሔር እጅ ብትጥሉ የሚሻለው ይህ ይመስለናል እንላለን። ከዚህ ውጪ ግን እስከ ዛሬ በጸናችሁበት አመጽ ክህደት ግፍ የኃጢአት በዲያብሎስ መታመን እንቀጥላለን ብላችሁ ካላችሁ እስካሁን ያያችሁት የዓለም የእናንተ መከራ ምልክት እንዲሆናችሁ እንጂ ከሚመጣባችሁ የከፋ ጥፋት ምንት እንደሆነ ልትረዱ ይገባል። መጪው ጥፋት አድማሱንም ስፋቱንም ክብደቱንም ጥልቀቱንም የአጥፊነት ጉልበቱንም በሰባት እጥፍ እያበዛ እንቢታችሁ በገፋ ቁጥር እንደገና በሰባት ጊዜ ሰባት እጥፍ እየተባዛ ከመድረቅ እስከምትደፉ ድረስ ጠረጋው ይፈጸምባችኋል። አይ ከምንጠፋ እግዚአብሔር የወደደውን የፈቀደውን ምንፈጽም ይሻላል ካላችሁ መልካም ነው። ለቅድመ መታዘዝ ይህን ታደርጉ ዘንድ የግድ ይላል ይልና ቅድመ ሁኔታዎቹ እስከ አስር ተዘርዝረዋል። እነዚህ ቅድመ ሁኔታዎች በሙሉ ለአምስቱ መንግስታት ከተላኩት ደብዳቤዎች ጋር ይመሳሰላል። አንድም አይነት ነው ማለት ይቻላል። መድገሙ አስፈላጊ ስላልሆነ ልንዘለው ነው። ከአንድ እስከ አስር ያንዳንዶቹ እስከ አስራ አራት ይሄዳል። የዚህ ግን ከአስራ አራት ውስጥ አስሩን የያዘ ስለሆነ ይህንኑ አስር ቅድመ ሁኔታ በሌሎች ደብዳቤዎች ዝርዝሩ ስለምታገኙት ጊዜያችሁን እንዳያባክንባችሁ ይህንን አንደግመው። የሚበዙት ሶስተኛ ዓለም የሚባሉ አገሮች በዚህ ውስጥ የተካተቱ ስለሆነ ይህን ልብ ብላችሁ ልታስተውሉ ይገባል። ከቅድመ ሁኔታው በኋላ መጨረሻ የመዝጊያውን ማጠቃለያውን ብናነበው መልካም ነው እንላለን። ከአስረኛው ቅድመ ሁኔታ ተነስተን ማጠቃለያው የተያዘ ስለሆነ እሱን አካተን እናንብሮ። ለሞዛምቢክ መንግስት በኢትዮጵያ ላይ የረቀቀ የሁሉም አይነት የእጅ አዙር ጥፋት በኢትዮጵያ ላይ ሲያስፈጽምና ሲፈጽም ኖሯል። በግልጽም የተለያዩ ወንጀሎችን ፈጽሟል። ዛሬም ከመላው አውሮፓ ህብረት ከአሜሪካ እንዲሁም ከአረብ ሀገራት ጋር በመተባበርና በመናበብ ኢትዮጵያን በተለይም የተዋሕዶ ኦርቶዶክስ እምነት ለማጥፋት የሚበዛው የአማራ ህዝብ የዚህ እምነት ባለቤት በመሆኑ እንዲሁም ሌሎችም የኢትዮጵያ ህዝቦች የሀገራቸው ፍቅር ስላላቸው
ይህንንስ በርስ በርሱ አጫርሶ እንደ አገር እንዳይቆም ለማድረግ በከፍተኛ ሴራና የጥፋት ስራ ተጠምዳችሁ ተባባሪ መሆናችሁ ትገኛላችሁ። ያለውን አጥፊ መንግስትና ቀደም የነበረውን የወያኔ መንግስት በሁሉም ዘርፍ ደጋፊና መሪ ነበራችሁ። ዛሬም ያው ናችሁ። ስለዚህ አሜሪካ በምትሰፈርበትና በምትጎነጨው ፍርድ በተመሳሳይ እናንተም ትሰፈራላችሁ፣ ተረትም ትሆናላችሁ። ኢትዮጵያን ነክቶ ከፍርድ ማምለጥ የለም። ግልጽ ይሁንላችሁ። ሁሉም በዓለማችን ውስጥ ያሉ አገሮች ስለ ኢትዮጵያ ወይም በኢትዮጵያ ላይ ስለሚደርሰው ግፍና በደል የማጥፋት ዘመቻ ተው፣ ይህ አይደረግ፣ አትንኳቸው፣ አታፈርሷቸው፣ አታፋጇቸው፣ እምነታቸውን አገራቸውን አትንኩ የሚል አንድስ አገር ነበር ወይ? ከየት መጡ? በፍጹም የለም። የአፍሪካ አገሮች፣ የላቲን አገሮች፣ የአረብ አገሮች፣ የሩቅ ምስራቅ አገሮች፣ ሶስተኛ ዓለም አገራት የተባሉ ሁሉ፣ ሀያልም የተባሉ ሁሉ፣ ዓለምን ከድነናል የሚሉ ታላላቅነን የሚሉ የእምነት ተቋማት ሁሉ፣ በጥቅሉ ሁሉም የዓለም ሕዝብ በኢትዮጵያ ላይ ስለተካሄደው እየተካሄደ ላለው መጠነ ሰፊ እንደ አገር የማጥፋት ዘመቻ ማን ተናግሮ ያውቃል? ማንም። እነ ዩክሬን፣ እነ ፍልስጤም፣ እነ ቬንዙዌላ፣ እነ አፍጋኒስታን፣ እነ ሊቢያ፣ እነ ሶሪያ ወዘተ እንዲህን የመሳሰሉ ሁሉ ፍጭት ግጭት ሲካሄድባቸው ያልጮኸ ከዚህ ጎን ነኝ የለም ከዚያኛው ጎን ነኝ ያላለ አገር፣ ድርጅት፣ የእምነት ተቋም አለ ወይ? ለመሆኑ ኢትዮጵያ መከራ ሲሆን አልታያላችሁ? ይህች ኢትዮጵያ የምትባለው አገር ከእናንተ እይታ ውጪ በሰማይ ላይ ነው ያለችው ወይ? ግልጽ ነው። ከጌቶቻችሁ ካለቃችሁ ዲያብሎስም ስለ ኢትዮጵያ የምታውቁትን ያህል ስለምታውቁ በቀጥታም ይሁን በተዘዋዋሪ በኢትዮጵያ ላይ ለሚደርሰው ጥፋት ሁሉ ተባባሪ ናችሁ። ኢትዮጵያ ደግሞ በእምነቷ እውነትን ጨብጣ ስላሸነፈች፣ በአብርሃሙ ስላሴ ስለተወደደች ሁሉም ለአሸናፊ ኢትዮጵያ በምርኮ ተሰጥተሃል። ጥላቻችሁም የበቀለው በዚህ ምክንያት ነው። ልትስቅ ትችላለህ። ከእውነተኛ እምነት በእግዚአብሔር ታምኖ መከራን ታግሶ ጸንቶ የሚከፈለውን ዋጋ ከፍሎ ማሸነፍን እኛ ምሳሌ እንሆንሃለን። ዛሬ ይህ ደብዳቤ ደጅህ ከደረሰ ጀምሮ የወደፊት ጌታህን ገዢህን ኢትዮጵያን በሚገባ ተፈጭተህ ተደምስሰህ በውድም በግድም ታውቃለህ፣ ትንበረከካለህ፣ ትገዛለህ። በጥቅሉ ሁን የተባልከውን ትሆናለህ። ይህ የማይሻር የማይለወጥ ከፊትህ የመጣ እውነት ነው። እግዚአብሔር በስሙ ያተመበት ፍርድ፣ ቅን ፍርድ፣ ማናቸውም በምድራችን ላይ ያለ እንደ አገር እንደ መንግስት የቆመ ሁሉ እንደ እምነትም የቆመ ሁሉ ሁሉም የአዳም ዘር ይህን እወቅ። በቃ በኢትዮጵያ ትገዛለህ። እሱም ከሚፈስብ መጠነ ሰፊ መውደም በኋላ የተረፈው ዜጋህ ደግ ተገዶም ሆነ ፈቅዶ እጁን የሰጠው ህዝብ የታደለው ይህንን እውነት ያያል። በስተ መጨረሻም ይህ ደብዳቤ የደረሳቸው የሞዛምቢክ መንግስት፣ ህዝባዊና መንግስታዊ ተቋማት እንዲሁም በጠቅላላ የአገሪቱ ህዝብ፣ በሀገራችሁ ያሉ የማንቸውም የእምነት ተቋሞች፣ ህዝባችሁም ሁሉ የመጣባችሁን ክፉ መቅሰፍት ትጎነጩ ዘንድ ኃጢአታችሁን፣ አመፃችሁን፣ ጨካኝነታችሁን፣ ክህደታችሁን፣ ንቀታችሁን፣ አለመጸጸታችሁን መሰረት አድርጎ ከእግዚአብሔር ዘንድ የታዘዘባችሁን የከፋና እጅግ የከበደ ጥፋት በመላ ጉልበቱ ያለማቋረጥ ከመፍሰሱ በፊት ለመላው ህዝባችሁ አሳውቃችሁ አውጥታችሁ አውርዳችሁ የታዘዛችሁትን ለመፈጸም በሰላሳ ቀናት ውስጥ እንድታሳውቁ በጥብቅ እናሳስባለን። ይህ ደብዳቤ ከእኛ እጅ ከወጣና አገራችሁ ከረገጠ ጀምሮ ቀኑን የምንቆጥር መሆኑን እየገለጽን ቀነ ገደቡ ካለፈው በኋላ እግዚአብሔር ብቻ በሚያውቀው ቀንና ሰዓት እርምጃው መውሰድ ይጀምራል። ለምትወስኑት ውሳኔና መልስ የሚያስፈልገው እርምጃ ከተወሰደባችሁ በኋላ እንደ ሁኔታው የሚታይ ይሆናል። እርምጃው በመልእክታቶቻችን ማለትም በመልእክት 1፣ 2፣ 3፣ 5፣ 8፣ 9፣ 10 እንደተገለጸው ተመስርቶ የሚፈጸም ይሆናል። ስለ መልእክቶቹም በእጃችሁ ከሌለ ከቴሌግራም ላይ ታገኛላችሁ፣ ራይ ዮሐንስ ሀያ በሚል ቻናል ላይ። ሌላ የምንገልጥላችሁ በአያሎኖቹ ላይ የሚፈጸመው ሁሉ በእናንተም ላይ ምንም ሳይቀነስ ተፈጻሚ ይሆናል። መልስ ለመስጠት ከወሰናችሁ ደግሞ በመላው ዓለም ያሉ የኢትዮጵያ ዓለም ብርሃን ቤተሰቦችን ማነጋገር ትችላላችሁ። በእነሱ ብቻ ነው እና እኛን ማግኘት የሚቻለው።
እዚህ ሰዓት ላደረሰን የአብርሃም ሥላሴ ስሙ የተመሰገነ ይሁን እናታችን ቅድስተ ቅዱሳን በሰማይም ንግስ በምድርም ንግስ ድንግል ማርያም ስሟ ይመስገን አሜን በትህትና ካክብሮ ሰላምታ ጋር ፊርማ ማህተም የሥላሴና የድንግል አገልጋይ ታናሽ ባሪያ ከሥላሴ መመስገኛና መከበሪያ ከርስተ ድንግል ቅድስት አገር ኢትዮጵያ በስተመጨረሻ ሰባተኛው ደብዳቤ እናያለን በዚህ በሰባተኛው ደብዳቤ ተጻፈው ለኢትዮጵያ መንግስት ነው የኢትዮጵያ መንግስት ደብዳቤ ለራሱ ብቻ የተጻፈና ይዘቱም ለራሱ የሆነ ነው ዞሮ ዞሮ በዚህ ደብዳቤ ውስጥ ያሉትም ሁሉ ዓለምንም እንዲሁ ይዳኛሉ ኢትዮጵያንም ይዳኛሉ ዓለምንም ይዳኛሉ ሁሉም ደብዳቤዎች በየትኛውም ሀገር ውስጥ መለኪያ ሆነው በመላው ዓለም ላይ ይንቀሳቀሳሉ መለኪያውን መስፈሪያውን ያሟላን ሀገር በዛው በለኩበት በሰፈሩበት ልክ በተመዘነበት ልክ ፍርዱ ይፈጸምበታል ማለት ነው ስለዚህ መጨረሻውን ደብዳቤ ሰባተኛውን ለኢትዮጵያ መንግስት የተጻፈውን እናነባዋለን በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ለኢትዮጵያ መንግስት ይህ ነገር የሚያስተውል ጠቢብ የማያውቃትም ማስተዋይ ማን ነው የእግዚአብሔር መንገድ ቅን ነው ጻድቃንም ይሄዱበታል ተላላፊዎች ግን ይወድቁበታል ትንቢተ ሆሴዕ ምዕራፍ 14 ቁጥር 9 ወይስ በከተማ ውስጥ መለከት ሲነፉ ህዝቡ አይፈራምን? ወይስ ክፉ ነገር በከተማ ላይ መጣ እንደሆነ ያደረገው እግዚአብሔር አይደለምን? በእውነት ጌታ እግዚአብሔር ምስጢሩ ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አንበሳው አገሳ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ። ትንቢት የማይናገር ማን ነው? ትንቢተ አሞጽ ምዕራፍ 3 ቁጥር 6 እስከ 8 የእግዚአብሔር ምስጢር ለታመኑ ለተወደዱ በፍጹም ልባቸውና ሐሳባቸው እንዲሁም በፍጹም ነፍሳቸው ለሚወዱት እውነተኞች የእግዚአብሔር የድንግልም ቤተሰቦች በዋናነት በኢትዮጵያም እንዲሁም በመላው ዓለም ላሉ ቅን የዋቱ የተዋህዶ ልጆች እግዚአብሔር ከዚች ዓለም ከሚንቋት ከሚጠሏት ሊያፈርሷት ከሚደክሙባት ኢትዮጵያ ምስጢሩን ሁሉ እንዳፈሰሰ አለ። ነገር ግን ብዙዎች የኢትዮጵያ ዜጎች በተቀደሰችው በተወደደችው ኢትዮጵያ ላይ እየኖሩ በተለያየ የክህደት እምነት በከንቱ ያለመውቀት በመደገፍ ሊያፈርሷት በብርቱ ሲደክሙ ያያየን ነው። መላው የኢትዮጵያ ህዝብ ያውቅና ይረዳ ዘንድ የእግዚአብሔርን ምክር ተግሳስ ተዛዝ ሁሉ ያለማቋረጥ ለ18 ዓመታት ስንገልጽ ኖረናል። እጅግ የሚበዛው ህዝብ ሊሰማን ቀርቶ ሊያጠፋን ሲደክም ያያየን ነው። እግዚአብሔር ለተወደዱ ልጆቹ የኢትዮጵያ ለምብርሃን ቤተሰቦቹ ቅን የዋ ህዝቦች ሁሉ ምስጢሩን ፈቃዱን ተዛዙን ገልጾላቸው በርግጥም በእምነት ተቀብለው በጽናት በተዋህዶ ኦርቶዶክስ እምነታቸው በጽናት ቆመዋል። እግዚአብሔር ይመስገን ዛሬ መንፈሳዊ ትግሉ ፍሬ አፍርቶ የከንቱ ዓለም ሩጫ ሁሉ በፍርድ ተይዞ ወደሚካተትበት ጫፍ ላይ ደርሷል። ዛሬ ኢትዮጵያ ማን እንደሆነች የማን ገንዘብ እንደሆነች ገና ባይገለጥላችሁም እየተፈጫችሁ ምኞትና ህልማችሁ እየከሰረ እየደቀቃችሁ ወደ ሞት በሚወስዳችሁ ጎዳና ላይ በጨለማው መንገድ እየገሰገሳችሁ ማንነቷን ታውቃላችሁ። ለጥፋቷ ለመፍረሷ የደከማችሁ ሁሉ እናንተው እየፈረሳችሁ ወደ ክብሯ ማማ ስትገሰግስ እያያችሁ እናንተ ደግሞ በዚያው አቋያ ወደማትመለሱበት ወደ ጨለማው ወደ ሲኦል ትገባላችሁ። እውነቱ ይህ ብቻ ነው። ማንም ወንክ ማንም በኢትዮጵያም ኑር ከኢትዮጵያም ውጪ ኑር እምትመዘንበት ስትቀል ለሳት የምትጣልበት መመዘኛው ምን እንደሆነ ደጋግመን ነግረናል። ዛሬም ደግመን እንንገር። አንደኛ ኢትዮጵያዊነት። ኢትዮጵያ በእግዚአብሔር የከበረች የተወደደች የተመረጠች እንደ ሀገርም በረጅም ዘመን የተዋህዶ ኦርቶዶክስ የእምነት ጽናቷ በከፈለችው ብርቱ ዋጋ ስለ እውነተኛው የእግዚአብሔር ቃል በ80 አሃዱ መጽሐፍ ቅዱስ የሰፈረውን በዘመናት የጠላት ውጊያ ያልደበዘዘውን ቃል አክብራ አጽንታ በአባቶቻችን ብርቱ ተጋድሎ የጨበጡትን መንፈሳዊ ጸጋ በተጋድሎ ታሪካቸው በገድላት መጽሐፍ ደጉሳ ለእውነተኛ የተዋህዶ ልጆች መንፈሳዊ ጥንካሬ እንዲሆን ያደረገችው ተዋህዶ ኦርቶዶክስ እምነትን ያቀፈችው ያጸናች ኢትዮጵያ
ተዋህዶ ኦርቶዶክስ እምነትን በታላቅ ተጋድሎ ሺህ ዘመናትን አቅፋ የጨለመው ኃይላትን በብርቱ ትግል አሸንፋ በእግዚአብሔር ጥበቃ በረከትና ቸርነት እዚህ ሰዓት የደረሰች ኢትዮጵያ በዚህ እምነት የእምነት ምግባር እግዚአብሔር ይወደዳት ኢትዮጵያ የሚስጥር ቋት ሆነች። ለወደዷት የእግዚአብሔርን ውነት የሚጨብጡባት የእግዚአብሔር በረከት ምድር ሆና ጸናች። እንግዲህ የሥላሴ ምስጢር በእውነተኛይቱ እምነት በተዋህዶ ኦርቶዶክስ ሳትመሰረት በእውነቷም ላይ ሳትታነጽ ለምትጋልብ የጠፋ ትውልድ ኢትዮጵያን ስለማታውቃት በውስጧም ሆነ ስለ ኢትዮጵያ ጥፋት የደከምክ ከአጥፊዎቹም ጋር ያበርክ በመንፈቅና በካቶሊክነት በተዋድሶ በቀባት በዘረኝነት በሰው ጥላቻ የተተበተብክ ሁሉ ከኢትዮጵያዊነት የተቆረጠህ መሆኑን ዛሬም እወቅ። ሁለተኛ ተዋህዶ ኦርቶዶክስ እምነት ተዋህዶነት የናቀህ ያቃለለ በልማድ ብቻ የምትመላለስ በውስጧም ሆነ ለእግዚአብሔር እውነት ከመቆም ይልቅ ለሚያፈርሷት ነጋዴ ፖለቲከኛ ሰላይ የዓለም አቀፍ ኃያል መንግስታት የጥፋት ተላላኪ ቀሳውስት ጳጳሳት ዲያቆናት ስውር አጥፊዎች ደጋፊ አምላክ ይሆን ሁሉ ልብ በል እግዚአብሔር በእኔ ተማመን እኔን አምልክ አምላክን በፍጹም ልብ በፍጹም ሐሳብ በፍጹም ነፍስ እኔን አምላክን ውደድ ያለውን ቃሉን የናቅህ የዲያብሎስን አሰራር በልማድ ስም ተሸክመ የነጎድ ያለ ሁሉ ከተዋህዶነት ተቆርጠሃል ተዋህዶነትም አታውቃትም። ተዋህዶ ኦርቶዶክስ እምነት በእምነት ጽናት የሚኖርባት እንጂ በመምሰል የሥርዓት አድማቂ የእውነት ጨፍላቂ ሆነ በመምሰል የምትመላለስባት እምነት አይደለችም። ስለዚህ አስመሳይ ልማድ ተሸካሚ ሆን ሁሉ ከተዋህዶነት ተቆርጠሃል። የኢትዮጵያ ተዋህዶ ኦርቶዶክስ እምነትን በጉልበታችሁ ታምናችሁና ተደግፋችሁ ከአናት እስከ ስሯ ወራችሁ በድፍረትና በትዕቢት በዋናነትም በዘረኝነት ተሞልታችሁ እያፈረሳችሁ ያላችሁ መንግስት የተከላችሁ ሁሉ ጠላት እንጂ ወዳጅ ልትሆኑ አትችሉም። ስለሆነም የተዋህዶ ጠላት እንጂ ልጆቿ አይደላችሁም። በመሆኑም ከምድሪቱም ከእምነቲቱም ከነዘር ማንዘራችሁ ትወገዳላችሁ። ሶስተኛ አረንጓዴ ቢጫ ቀዩን ሰንደቃችንን የቃል ኪዳን ምልክትነት እግዚአብሔር ያጎናጸፈን ምልክታችንን የናቅህ አንተም እግዚአብሔር ካጸናው እነት ተቆርጠሃል። ዳግምም በኢትዮጵያዊነት ውስጥ ስፍራ የለህም። እነዚህን የከበሩ ቃሎች እግዚአብሔር ያከበራቸው ወደዳቸው መሆኑን ያላወቅህ እወቅ። መመዘኛውም ይህ እንደሆነ እወቅ። ከዚህ ወደቅህ ከሆንክ ወድቀሃል። በስተመጨረሻም እግዚአብሔር በዚህ ክፉና የጠፋ ትውልድ ምድርን በከደነበት ዓለም ውስጥ አራቱን ታላላቅ ቃሎቹን አጸና አከበረ። በተግባርም ምድር በእነዚህ የከበሩ ቃሎች እንድትጸና እንድትከበር እንድትባረክ እንድትታዘዝ ወሰነ። እነዚህን የከበሩ ቃሎችና እነዚህን ያስፈጽሙና ምድሪቱንም በእግዚአብሔር ምርጫ የተመረጡትን ቀዳማይ አገልጋዮችንም መረጠ፣ አጸደቀ፣ አከበረ። ዓለምንም ከልካይ ለእነዚህ የተወደዱ ባሮቹ አሳልፎ ሰጠ። ቃሎቹን እወቃቸው። ልብ የሌለህ አትረዳቸውም። ልብም ህሊናም ያለህ ግን ተረዳዋቸዋለህ ብለን እናስባለን። አንደኛ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር። ወደፊት ይህን ዘርዘር ላርግላችሁ፣ በደብዳቤው ላይ ባይገለጽም በቃሌ ትንሽ ልተንትንላችሁ። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር። ወደፊት ኢትዮጵያ ዓለምን ስትረከብ በትንሣኤው ስትመራ የመጀመሪያ በሕግ ውስጥ ያለው ዋናው ዓላማ ሥላሴን በኢትዮጵያም በመላው ዓለምም በመጀመሪያ በኢትዮጵያ በኋላም በመላው ዓለምም ስማቸው ያለማቋረጥ የሚመሰገንባት የሚከበርባት ክብራቸው የሚገለጥባት ምንም ሳያቋርጥ የሚመሰገንባት ምድር ትሆናለች። ሁለተኛ ኢትዮጵያ ርስተ ድንግል ማርያም ናት። ይሄ እግዚአብሔር ያጸደቀው ቸሩ መድኃኔዓለም ለእናቱ የሰጠው ቃሉ ከፍ ዝቅ የማይለው የእናታችን ርስት ናት፣ ገንዘቧ ናት። ያለሷ ማማለድ፣ ያለሷ ፍቅር፣ ያለሷ እናትነት፣ በረከት፣ ሕይወት በዚህ ምድር ላይ
አታገኝም። ሶስተኛ ኢትዮጵያ ዓለም ብርሃን ናት። አዎ ኢትዮጵያ ወደፊት ዓለምን በብርሃንነት ተገዛለች። በተዋህዶ ኦርቶዶክስ እምነት በሙሉ ቃሉ በሰማነ ያዱ መጽሐፍ ቅዱስ ምንም ባልተሸራረፈው ባልተቀነሰው በሱ ዓለምን በጽድቅ ትመራለች። ባለማቋረጥ አገልግሎቷን በብርሃንነት ታፈሳለች። ብዙ የተደጎሱ ገድላቶች አሏት፣ ብዙ ድርሳኖች አሏት። ህዝብ ሁሉ ወደ እግዚአብሔር ፍቅር እንዲፈልስ በዛ ታደርጋለች። ስለዚህ ኢትዮጵያ ዓለም ብርሃን ሆና ተቀጥላለች። ኢትዮጵያ ዓለም ገዢናት፣ አዎ ገዢናት፣ ታስተዳድራለች፣ ትመራለች። ወደ እውነቱ ወደ እግዚአብሔር ወደሚወደው መንገድ ሁሉ ህዝቡን እንዲሄድ ታደርጋለች። እግዚአብሔር ያተረፈው ህዝብ የወደደው ህዝብ ነውና በእግዚአብሔር ፍቅር እንዲመላለስ ፍቅሩ ሁሉ ለእግዚአብሔር እንዲሆን ጉልበቱ ሁሉ ለእግዚአብሔር እንዲበረከክ አንደበት ሁሉ እግዚአብሔርን እንዲያመሰግን ሁሌም በህሊናው በውጣውረዱ በመልልሱ ሁሉ እግዚአብሔርን እያመሰገነ እያመነ የወደደ የታዘዘ እንዲኖር ታደርጋለች። ስለዚህ ኢትዮጵያ ዓለሙ ገዢናት እንኔ የከበሩ ቃሎች ይላል። ወደ ደብዳቤው ስንመለስ ለማመን ለመቀበልም ያቃተ ሁሉ የትኛውም የኢትዮጵያ ዜጋ ሁሉ አንተም ዘርህም ከዚች ቅድስት ምድር ተቆርጣሃል። እምነት የለህም፣ የእምነት አይንም የለህም። ያለህ ልማድና ስርዓትን ማቀንቀን ብቻ ነው። እግዚአብሔርን ማወቅ ማለት በፍጹም ልብ በፍጹም ሐሳብ በፍጹም ነፍስ ታምነህበት ስትኖርበት ብቻና ብቻ ነው። ከዚህ ውጪ ባስመሳይነት የምትመላለስ ከሆንክ ደግሞ ስለ ድፍረትም ስለ ንስሐ የማይገባ ደንዳና ልብም ምክርን ተግሳጽን ስለማትሰማም እንዲሁ ተቆርጣሃል። በጥቅሉ የምትመዘንበትን የተመዘንክበትን ከላይ ገልጸንልሃል። በዚህ ውስጥ ከሌለ ወደ ኢትዮጵያ ትንሣኤ መሻገር የለም፣ አታስበው። ይህ ቃል ለሁሉም ኢትዮጵያዊ ነኝም ለሚለው እንዲሁም ኢትዮጵያዊነትን ለሚጠላው ነገር ግን እንደ መሽገር ተጣብቆ ለሚያደቃት ለሚግጣት ከሃዲ ትውልድ ሁሉ መመዘኛው ስለነ ከዚህ የወደቀ ሁሉ አትጠራጠር፣ አንተም ዘርም ተቆርጣችኋል ወይም ትቆረጣላችሁ፣ የዘራኸውን ታጭዳለህ። የኢትዮጵያ መንግስት የምትመዘንበትን መንገድ አያስፈልገንም። ቀድመ ለሚዛንም የማይበቃ ምግባር ሲከተልህ ስለኖረ መሰናበትህንም ቀድመን ስንነግርህ ውጤቱን እንኳን እኛ ራስም ከሚከናወነው ድርጊት ሁሉ ታውቀዋለህ፣ የራስንም ተግባር ታውቀዋለህ። ምግባር በምድር ያልታየ መገለጫ የታጣለት የጭቃኔ ጥግነት የታየበት ስለሆነ አጠፋፋችሁም እንዲሁ በከባድ ፍርድና አፈጻጸም የሚከናወን ነው። በኢትዮጵያ ላይ በኢትዮጵያዊነት ላይ በተዋህዶ ኦርቶዶክስ እምነት ላይ ኢትዮጵያዊነትን በተተገነ ዜጋ ሁሉ ላይ በታሪክ ያልታየ ግፍ ስለፈጸማችሁ እየፈጸማችሁም ስላላችሁ እግዚአብሔር እንግዳ በሆነና አስደማሚ አስደንጋጭ በሆነ ሞትንም በሚያስለምን አጠፋፍ ትጠፉ ዘንድ የተወሰነባችሁ መሆኑን እንገልጽላችኋለን። ኤርትራና ጅቡቲ ድሮም የኢትዮጵያ አካል ስለነበራችሁ እንደ ሀገር ልናውቃችሁ አስቸጋሪ ስለሆነ ለጥፋታችሁ የሚመጥነው ሁሉ እንደ ማንኛውም የኢትዮጵያ ዜጋ ተመዝናችሁ በመጪው ፍርድ ትካተታላችሁ። በጥቅሉ በመመዘኛው አንጻር ተመዝናችሁ ከእግዚአብሔር የሆነውን ቅን ፍርድ ትቀበላላችሁ ማለት ነው። ለኢትዮጵያ መንግስትና ሕዝብ የሚሰጥ የጊዜ ገደብ የለውም። ሁሉም ቅጣቶች፣ ብርቱ ጠረጋዎች እግዚአብሔር በሚያውቀው ማንም በማያውቀው ቀንና ጊዜ ይጀመራል። ጊዜም ፋታም ሳይሰጥ እታሰበው ግብ ድረስ ያለማቋረጥ ይከናወናል። ማናቸውም የእግዚአብሔር የቁጣ እርምጃዎች እግዚአብሔር ተለምኖ በብርቱ ተለምኖ እሱም በወደዳቸው ባከበራቸው የኢትዮጵያ ዓለም ብርሃናዊ መንግስትን እንዲመሩ ባጸናቸው ባሮቹ አማካኝነት ምሕረቱ ተለምኖ ሲፈቅድ ብቻ ነው ቁጣው የሚረግበው ብሎም ሊቆም የሚችለው። ከዚህ ውጪ ማናቸውም መንገዶች፣ ዘዴዎች፣ ድርጊቶች የእግዚአብሔርን ቁጣ ሊያስቆሙ አይችሉም። እንዲያውም እጅግ የሚያብሱትና የእግዚአብሔርን ቁጣ የሚያጋግሉት ይሆናል። የኢትዮጵያ ዓለም ብርሃናዊ መንግሥት ደብዳቤዎች በ7/5/2016 ዓ ም ቁጥር ጨብጠው ለየአገሮች ሁሉ ተለቀዋል። ይሁንና ለጥፋት የጻፈው ምንም ቢነክሩት አይሰማምና አይርስምና ገና በትኩሱ የምጣዱ ሲንጣጣ ጌቶቼ
لمن تنكو بميل يمسلا لتلايو يسر يمساجد يسنايم رو تقاتر مجا سيوس دي تمال كتانا لي درگي تيك اي مسمر مالف من اندم ياسكتل بتتاقاقامي تناغرنا نگرگن تبيت مطفو فتسامين تامت عالچنا كزي بتاج بمي قلت او ملكو بيتيوبيا منغستن يتفات فتسامي الناس فتسامي بغنو يمنغستا قالوج يتوراي لوج لننتوج بوليسوج يتلاي مرمرا قالوج يفت تقوامج يتيوبيا توهد ارتودوكس بيتا كريستيان الرينيا تبيوج منافقان كاتوليش وش برتو تراغير مجا يوسد باچوال بتلايين بيتيوبيا بملو عالم مدرن ياتفات جوينجيل للالوج يمنا نقادوج منافقان عندم كريت سايت تولاچو زرمان زراچو متقلقلو بقص سايكر بسات تترغون دي تفا برباري سات تلقو الله جوال تازو الله جوال اسلمنا من ديو كيتيوبيام كما اللو عالم من ديو ببرتو يقود تاسات تبلتو نن دي تفا تازو ببتال يتيوبيام انجست كزيبا فيت عند دبدابين دي درسو تدرغوال لسو بچاسا يلو يتيوبيا تواد ارتودوكس بيتا كريستيانم من ديوم لعالم من ديان سعراتشو فرداتشو تقولتو الله جوال عال سمم يتيوبيام انجست سنت قوادنيو چون دت سنابتو يوكال يسوس يزغي يقرر مسلوط يولا غن ايدل يتازز لتن تكبار سكفيات سمنجي لهولو منيا لرجم زمن يتازز نبتن عدرسانال هولهم لببل سلنيا بلو ايدل مكزيابير يتناقرون يميادرغو سلا سمونا سلا قالو سيلنجي سلا زينيان چوت لمدهو عالنا يمي كار مسلوان عون بدجي سلونا تايوال بتلا يتيوبيا منغست تبييه كوان نو مري جمرو هلولم كابينيو چونج امرو بسوور يماريو يتفاتار راماجوش بملو فسوم يموتن بمينافك موتن من دمال كام سطوتا يمياس لمن برتو نافسو ماتفي انقلف كالكاير عسل لما تفات ببرتو يمياس من مكسفت تازو الله چوهل بنان تدم افساش يتيوبيا نتالاتو چلاي بمنم منغد اما تامل توت برتو بشتا بملاو سونا تاچو لين دي سلطن موتنم يمياس لمن ملكة بزو مكسف توش بات امرت يالا ارفتن دي فچواتشو تازوال باقراتشن بيتين يوم سفرا يبك على زرنيا سارا اتيوبياي كمالو عالمم تطرقون دي تفا توسونوال بيتيوبيا مدر كاسر مليون يالبلتا يكزيابير هزب بيتشان دميكر ولهم لب لتري قبال تافيو اتيوبيا منغس بكانتو ستداكر اندابدوشا ولونم ستفجنا ستاسفج بزيو يمتزلك مسلوه بزو داكم حال كانتو من يوتنو اندان تم ملزينا يالا درقو يالو السدو يتفاتر مجايلا كن كاسيو لراتنة تالا دانو ولد تامت مولو بسغور يتسق عيبتن مكسف تتاو قوي هنا زاري ممار سلت تسانة لان تببزو متو تباستو تفز آمين ديون بتازوال بملو عالم يالو يسغور مهابر عالو قوشم كيتو شاقبت بمولو ببرباري سات هات ارغون ديالكو توسونا بافريكا كيتيوبيا وچالو يافريكا غرات بطالاكو تراغي مكسف تسابيا عالكو كسوس ميليان يالبال لتهزو بيچاي كارلاچوان يتاقربو مولي تارغال لب بلا عدمت يمچ ارشاون ينگرننو بزو عگرو چالم لكت ملاهوز باچون بطالاكو تراغي مكسف تياتالو كنس ماچو ميدمسسالو اندي ميبالو عگروش نبرو اسكا ميبال درس كتاريكنت مزگب ميتافالو بملو عالم متو مليون انقوان اما يمولاهز بي قرال تبلو يتاسبا كزيام جيكس ليانسم يچلال ميزانو عدلو يلو مننا قريوچو بمولو ليتوبيا لنبرانا يمنغست جاچون كسطو بيچا يمي ترفو يهونا بتلا ييتوبيا منغست بيه يكزيابير رنيوچ باللو بات بتكبرچو بتوددچو يتوبيا لأي يفز اما چوت يكفا ونجل بمنم منغد اندات دنو عدرقواتشوال بمدر تاريك تدرغم تسمتو مماك مكسفت كيتوبيا ماري تبيي جمرو هلونم يكزيابير يكزيابيرم يكزيابير هزبم تلاتو چوانو يتسلفو تنولو عقاتو ببرتو مكسفت يبالات چوال تنبيتا إساياس مرافا سر قطر آسوس تندهيلا لنا يسرايوت جيتا اكزيابير يالك يتقورت انقرن بمدرولو مكاكل يفاس سماء الليلة لببال أستول زاري مجارشاو تارز لاي قومة براسم بزر منزر مولو لاي يمي بالا ساتن ياوالتك تولد بتالي مكزابير بودة دا تيوبيا لي لديابلو ستوكلة ببرتو تفات لي لتسامار راهولو مردو يدرس تدم دمهال كيتو جهم رابوم مسراكم دبوم سمينو مست تتاكلو يالو
የዲያብሎስ ወኪሎች አገሮች በሙሉ እንዴት እንደሚጠፉ ታያለ። አብርሃም በነሱ አጠፋፍ ትሸኛለ። እንግዲህ ይህ ሁሉ አንተ ተሰማለህ ተብሎ የሚነገር አይደለም። ነገር ግን ይህንን ሁሉ ሲፈጸም ለሚያው ጥቂት እድለኞች የእግዚአብሔርን እውነት ቀድመው በእምነት እንዲጨብጡ ታስቦ ነው። እምነት የማናየውን ነገር የምናይበት እውነት ነው። በእምነት ምንም የማይፈጸም እንደሌለ የምንማርበትም ስለሚሆን ነው። እኛ ዛሬ አስቀድመን ለ18 ዓመታት የነገርንህ ስለማትሰማን ነው ትጠፋለህ። በዛሬው ትውልድ ስሌት እውቀት እምነትን የሚያስጨብጥ የሚያስገዛ ይመስለዋል። በዚህም ተቃይንቶ መላው ዓለም እውቀት ከጨበጠ በኋላ በጨበጠው የእውቀት መነጽሩ እምነትን ፈልጎ ተመራምሮ የጨበጠ ይመስለዋል። ይህ መንገድ የዛሬው ትውልድ እየሄደበት ያለው መንገድ ነው። የጠፋበትም መንገድ ነው። እውነቱ ግን ቸሩ መድኃኔዓለም እንዳስተማረን እንደነገረን በእምነት ሁሉም ይቻላል ይላል። እንዲሁም አስቀድማችሁ ጽድቁን ፈልጉ ሌላ ሁሉ ይጨመርላችኋል ይላል። ታዲያ እውነቱ ቀድሞ እምነት መጨበጥ አለበት፣ እውቀትም በእምነት ስር መገዛት አለበት። ይህ ደግሞ የዛሬው ትውልድ አይቀበለውም አይረዳውም። ስለዚህ ቢመከር ቢገሰጽ ቢቀጣ አልሰማ ያለ ጠማማ ትውልድ መላውን ዓለም ስለከደነ ይሄው ዓለም ያላየችው ያልሰማችው መከራና ሞት ጠረጋና እሳት ተወልዶለታል። ለኢትዮጵያ መንግስት በኢትዮጵያ ውስጥ ላላችሁ ማናችሁም የመንግስት ጠላትነትን ለመመከት የተሰለፋችሁ ሁሉ ኢትዮጵያን ለማፍረስ እየደከማችሁ ያላችሁ ሁሉ በጥቅሉ የኢትዮጵያ ጠላቶች የሆናችሁ ሁሉ በመሰላችሁ መንገድ መፍቴ ለማምጣት የምትሮጡ ሁሉ ማለትም የምትደክሙ የምትዋጉም የፈለጋችሁ ሙኑ ብቻ በግድም በውድም ለኢትዮጵያ ዓለም ብርሃናዊ መንግስት ተንበረከካላችሁ የግዴታ መገዛት አለባችሁ። ዓለም በሙሉ ተላልፋ ተሰጣለች እንኳን ኢትዮጵያ። ኢትዮጵያማ የኢትዮጵያ ዓለም ብርሃናዊ መንግስት መቀመጫው ናት። ለመትረፍም ተለምናላችሁ ይሄ ግድ ነው። ይህ ከላይ ያያችሁትን ሁሉ የእግዚአብሔር ትእዛዝ ለማስፈጸም በተለይ የከበረው መልአክ ሊቀ መላእክት ቅዱስ ገብርኤል ከነ ሰራዊቱ ከዚህ ደብዳቤና ከሌሎችም 6 አይነት ደብዳቤዎች ጋር ለአፈጻጸሙ ተነቃንቋል። በተጨማሪም ሁሉም ሊቃነ መላእክት ከነ ሰራዊታቸው የተሰጣቸውን አምላካዊ ትእዛዝ ለመፈጸም ተነቃንቀዋል። የሰው ዘር በሙሉ ከዚህ በኋላ ታይዋል፣ ውጤቱንም በግብር ባይነህ ታይዋል። ይህንን ደብዳቤ ያየሁም ያላየሁም በስሜም የሰማሁም ፍጹምም ያላደመጥከውም በእነዚህ ምግባር ሳቢያ ከፍርድ የሚያስጥልህ አይደለም። ይልቅስ ፍርዱ ባንተው ላይ የሚበረታው ነው፣ ይደመድምሃል። በስተመጨረሻም ልታውቁት የሚገባው እንደቀደመው ድርጊታችሁ አሁንም ትበትብታችሁ በንቀታችሁ የምትገፉ ከሆነ መልካም ነው፣ ለውጤቱ ተዘጋጁበት። ደብዳቤውን ጊዜ ወስዳችሁ ስለተመለከታችሁት እናመሰግናለን። በስተመጨረሻም እዚህ ሰዓት ላደረሰን ቸሩ አምላካችን የአብርሃም ሥላሴ እንዲሁም ድንግል እናታችን ቅድስተ ቅዱሳን በሰማይም ንግስ በምድርም ንግስ ለሆነችው መቤታችን ማርያም ምስጋና እንደማያቋርጥ ጅረት ይፍሰስላቸው። አሜን። ካብ ክብሮት ሰላምታ ጋር ፊርማ ማህተም የሥላሴም የድንግልም አገልጋይና ባሪያ ከሥላሴ የክብራቸው መመስገኛና መከበሪያ ቅድስት ምድር ኢትዮጵያ ይላል። እንግዲህ ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦችም መላው ዓለም የመልእክቴ ደረሰ በሙሉ 7ቱንም መልእክታት ወይም ደብዳቤዎች ለሁሉም ሀገር የተላኩትን አነበብንልህ፣ በንባብም አሰምተናል። አልፎ አልፎም አንዳንድ ቦታ ግልጽ ማድረግ የሚያስፈልገውን ግልጽ አድርገናል። አንድ ነገር ልናሳስባችሁ እንወዳለን። ይህ በንባብ ያሰማናችሁ ከ30 ቀን ካለፈ በኋላ ይህንን የተናገር ነው። እንግዲህ ሁሉም ደብዳቤዎች በተለይ ጊዜ ገደብ የተሰጣቸው በሙሉ ጊዜያቸውን ጨርሰዋል፣ ቀኑም አልፏል። የምንጠብቀው እንግዲህ የእግዚአብሔርን እርምጃ ብቻ ነው። መቼ እንደሚነሳ መቼ እንደሚፈጸም የሚያውቀው የአብርሃሙ ሥላሴ ብቻ ነው። ማንም አያውቅም። እኛም ብንሆን መነሻውን ቀን ሰዓቱንም ደቂቃውንም ሁሉንም የሚያውቀው እግዚአብሔር ነው። ፈቃዱ በሆነች ቀን ይጀመራል። አንድ ነገር ግን እርግጠኛ መሆን አለባችሁ፣
ሁላችሁ ጀመረ ሳያጠናቅቅ አይቆም ሁሉንም እንደ ቃሉ እንደ ሰማችሁት እንደ ደብዳቤው እንደ መልእክታት ሁሉ ተፈጻሚ ይሆናል በዚህ አጋጣሚ ወገኖችን በሙሉ ማመሰግናችሁ በተለይ ኢትዮጵያ ለም ብርሃን ቤተሰቦች ቅኔ ዋቱት ህዝቦች በዚህ ሁሉ ማዕበል ውስጥ ጸንታችሁ በስደቱም በመከራውም በውጣ ወረዱም ሁሉ ከመንገዳችሁ ሳትደናቀፉ እግዚአብሔር ረድቷችሁ አበርትቷችሁ ጉልበት ሆኗችሁ ድንግል በቅፏ ሰብስባችሁ አንዳንዶቻችሁ እግዚአብሔር እንደፈቀደላችሁ ብትፈተኑ ብዙ መከራ ቢደርስባችሁ እስርም እንግልትም ቢበጣባችሁ ብዙ ውጣ ወረዱስ ብትገቡ ብታጡም ብትነጡም እምነታችሁን በማጽናታችሁ እግዚአብሔር እንደወርቅ ፈትኖ የነጠረውን ተዋህዶ ሊያወጣ ስለሆነ ቀራ ይበላችሁ አይክፋችሁ በመከራ ይታገሰ ይተመሰገነ ነው እግዚአብሔር ዲቃላን ነው የማይቀጣው ልጁን ይወደደው ያከበረው ይቀጣዋል ይገስጸዋል ይመክረዋል ያስተምረዋል ያንንም ያደርገው ደግሞ ጠንካራ ብርቱ የሚወርሰው የሚወርሰውን ስሙን ተሸክሞ የሚሄድለት የሚወደውን በመድርም የሚያከብረው በሰማይም የሚያከብረው ልጁን ነው እንዲህ የሚያደርገው ስለዚህ ማናቸውም ነገር ቢፈጸምባችሁ ቅር አይበላችሁ ከነበራችሁ አቋም ዝቅ አትበሉ ከጥንካሬያችሁ ዝቅ አትበሉ ከእምነታችሁ ብርታት ዝቅ አትበሉ የዓለምን ቱልቱላ ስንት አመት ሙሉ ሰማችሁት አይደለም ምን ሲፈይዳያችሁት ቱልቱላ ቱልቱላ ነው ወሬ ወሬ ነው እውነት ይመስላል ዛሬ አንዱ ሲለፈልፍባችሁ ከርሞ እሱ ደግሞ ሲጠፋ ሌላ ይተካል ደግሞ እሱ ደግሞ ሲጠፋ ሌላ ይተካል ዛሬ ተሰሙ የለም በየዩቲዩብ ተጠደው በቃሉ የሚቸረችሩት ነጋዴዎች ሁሉ ታዩ የለም ቤተክርስቲያንን ሲያፈርሱ ታዩ የለም ዓለምን ሲያሸብሩ ታዩ የለም ዓለም በመስቅልቅል ውስጥ ናት ያለችው ውጣ ወረዱ እንዴት ነው ያያዛት ያለው እሳቱ ጦርነቱ ዝግጅቱ ፍጅቱ የተፈጠረው አደጋ ሁሉ ተቀናብረው ወዴት ይወሰዷት ነው ያለው እጉልበታቸው እኮ ደርሷል እሳቱ ረሃቡ በሽታው መቅሰፍት ሁሉ ዝግጅታቸውን ጨርሷል እኮ አንዴ ሊፈሱ የእግዚአብሔር ባሮች ሆናችሁ ኢትዮጵያ ለም ብርሃን ቤተሰቦች እናንተ በእምነት አሻግራችሁ የምታዩ የእምነት ጸጋ የተሰጣችሁ መሆናችሁን አውቃችሁ በእግዚአብሔር ደስ ይያላችሁ ከጥንካሬያችሁ ዝቅ ሳትሉ በርትታችሁ መቆም ነው በውጭ ያላችሁ ልጆቻችን ቤተሰቦቻችን ሁሉ ጠንካራ ሁኑ ዓለም አያሸንፋችሁ የዓለም ውጣውረድና ከንቱ ስብከት አያታላችሁ ከጽናታችሁ ዝቅ አትበሉ ይህ ሰዓት እናንተን የእምነት ጥንካሬ ሊያላብስ ብርቱ ሊያደርግ ጠንካራ ሊያደርግ ነገ እኮ በትንሣኤው ኃላፊነትን አገልግሎትን መከበርን መወደድን ሁሉ ልትረከቡት ነው ወደፊት ለምትጠብቁት በእምነት አሻግራችሁ ለምታዩት መልካሙ ዘመን ዛሬ ካልጸናችሁ ዛሬ እግዚአብሔርን ቃል አክብራችሁ ወዳችሁ ካልታመናችሁበት እግዚአብሔርን እንዴት ደስ ታሰኙታላችሁ? እግዚአብሔርን ደስ ማሰኘት የሚቻለው እኮ በእምነት ነው። መድከም አለ፣ መውደቅ አለ፣ ነገር ግን መነሳት አለ። በእግዚአብሔር እውነት ውስጥ የሚኖር ሰው፣ በእግዚአብሔር እምነት ውስጥ የሚኖር ሰው፣ በእውነትና በመንፈስ እግዚአብሔርን አምልኮት የሚፈጽም ሰው የማንንም ድምጽ አይሰማም። የአምላኩን ድምጽ ብቻ ነው የሚሰማው። የእናቱን ድምጽ ብቻ ነው የሚሰማው። ተዛዛቸው ነው የሚጠብቁ በፍቅር ያደረጉለትን የኋላውን ታሪክ ሁሉ ከምን እንዳወጡት ሁሉ ነው የሚያስበው ስለዚህ በስተመጨረሻ ዛሬ ይሄን ደብዳቤ ሁሉ ዓለም ሰምቶታል እንግዲህ ትላንት ሲሰሙ የነበረው ለኢትዮጵያ ብቻ የሚሆን ይመስላችኋል ትላንት ሲሰሙ የነበረው መልእክቶች መላውን ዓለም በጥቅሉ ነበር ሲዳኙ የነበረው ዛሬ ግን ለእያንዳንዱ መንግስት ለየራሱ ቁጥር ጨብጦ ማህተም ተደርጎበት ፊርማ አርፎበት የእግዚአብሔር ባሮች ከእግዚአብሔር የታዘዙትን ለእያንዳንዱ አገር አድርሰዋል የተላለፈውን ውሳኔ በግልጽ እንዲሰማ ተደርጓል እግዚአብሔር ይመስገን እናንተም ውስጥ የተጋችሁ
የበረታችሁ ስላላችሁ በየቋንቋውም ስለምታስተላልፉት እግዚአብሔር ይመስገን ይህ ትልቅ ደስታ ነው እንግዲህ በስተመጨረሻ አመላችሁ እግዚአብሔር ያጽናችሁ እግዚአብሔር ያበርታችሁ በኢትዮጵያም ያላችሁ ወገኖቻችን ቤተሰቦቻችን በውጭም ያላችሁ ወገኖቻችን ቤተሰቦቻችን በጽናት በብርታት በእምነት ጥንካሬ በፍቅር በተስፋ እግዚአብሔርን በመተማመን ብቻ ድንግልናታችሁን በመተማመን ብቻ በጸናችሁበት የተዋህዶ ኦርቶዶክስ እምነት በመጽናት ብቻ ኢትዮጵያዊነትን በመውደድና በማክበር ብቻ በቃል ኪዳን ምልክታችን በአረንጓዴ ቢጫ ቀዩ ሰንደቃችን በመተማመንና በመውደድ ብቻ እግዚአብሔር ባከበራቸው ቃሎቹ ለዚህ ዓለም ዳኛ መመዘኛ በሆኑት የእግዚአብሔር ቃሎች ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር መሆኗ ኢትዮጵያ ርስተ ድንግል ማርያም መሆኗ የእናታችሁ ሀገር ርስተ ድንግል መሆኗ ኢትዮጵያ የዓለም ብርሃን መሆኗ ኢትዮጵያ ዓለም ገዢ መሆኗ ይህን ከልባችሁ ተክላችሁ ለምትጓዙ ቤተሰቦቻችን እግዚአብሔር ይባርካችሁ ቤተሰባችሁን ይባርክ እናንተን ይባርክ ሙሉ ጤና ይስጥ ከሚመጣው ፈተናም ውጊያም ሁሉ እግዚአብሔር ይጠብቃችሁ ይባርካችሁ እንግዲህ በስተመጨረሻም ይህንን በንባብ ያሰማናችሁን በማስተዋል አንብቡት ጊዜ ያልነበራችሁ በጽሑፍ ማንበብ ያልቻላችሁ ደግሞ ይኸው በድምፅ ደርሶላችኋል ማንበብ ትችላላችሁ ማን ነው መረዳትና መስማት ትችላላችሁ እና ይሄንን ነው ምለው እግዚአብሔር ይባርካችሁ አሜን لا أملاكي